ሰላም ጤና ይስጥልኝ ተከብራችሁና የተወደዳችሁ ውድ አድማጭ ተመልካቾቻችን ይህ ፔንዱለም ነው። ዛሬ ሁለት መሰረታዊ ነጥቦችን ይዘን ቀርበናል። አንደኛው ነጥባችን በኢትዮጵያ ላይ የተለያዩ አካላት እያደረሱ ያሉትን ጫና በተለይም አሜሪካ የወሰደችውን የማዕቀብ እርምጃ ይመለከታል። አሜሪካ እርምጃ ከመውሰድም በላይ ዓለም አቀፉ ማህበረሰብ እንዲቀላቀላት ጥሪዎችን እያስተላለፈች ትገኛለች። ኢትዮጵያ በበኩሏ የተለያየ ምላሾችን ሰጥታለች። የተለያዩ ምላሾች በመሰጠታቸው በህብረተሰቡ አካባቢ የተለያየ ስሜትን መጨረ ዋለ። በተለይ የኦሮሚያ ክልል ፕሬዝዳንት በጉዳዩ ላይ የሰጡት አንድ አስተያየት የሚዲያ ሐሳቦችን ስቧልና በዛ ላይም የተለየ ሐሳብ የምናነሳው ይኖረናል። በሁለተኛ ደረጃ ኮሮናና ኢትዮጵያ ሁለተኛ ርዕሳችን ነው። በኢትዮጵያ የኮሮና ቫይረስ በተለየ መልኩ እየተስፋፋ ነው የሚሉ መረጃዎች ከዚህም ከዛም እየወጡ ይገኛሉ። በኢትዮጵያ የኮሮና ቫይረስ ምርመራ ኮሮና ወደ ኢትዮጵያ ከገባበት ቀን ጀምሮ ተመሳሳይ የምርመራ ሬንጅ ወይም ደግሞ ቁጥር እየተደረገ ስለሆነ በሀገሪቱ በሽታው ምን ያህል ተስፋፋ የሚለው ጥያቄ ምላሽ አላገኘም የሚሉ ብዙሃን ናቸው። ታዲያ በእነኚህ ሁለት ነጥቦች ላይ ዛሬ የተለየ ውይይት እናደርጋለን። አብራችሁን ቆዩ። ፕሮግራሙን አዘጋጅቼ ወደ እናንተ ማቀርብላችሁ እኔ ነስረዲን ሁሴን ሲሆን ፕሮግራሙን በቴክኒክ በኩል የሚመራው አብዲ ጀማል ነው። አንድ እንግዳም አብሮኝ ይገኛል። እንግዳችንን ከአፍታ በኋላ አስተዋውቃችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ ተከበራችሁ እና የተወደዳችሁ ውድ አድማጭ ተመልካቾች ፔንዱለም ጀምሯል። ዛሬ ሁለት መሰረታዊ ርዕሶች ላይ የምንወያይ ይሆናል። በአንደኛ ደረጃ የዓለም አቀፍ ማህበረሰቡ በተለይም አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ ተከትሎ የተለያዩ ሐሳብ አስተያየቶች እየተሰጡ ይገኛሉ። በማዕቀቡ ውጤታማነት ምክንያት እንዲሁም አስፈላጊነት ዙሪያ የተለያዩ ሐሳብ አስተያየቶች እየተሰጡ ይገኛሉ። በተለይም ማዕቀቡ አስፈላጊ አይደለም የሚሉ አካላት በሀገሪቱ ሉዓላዊነት ላይ የተቃጣ እርምጃ ነው በማለት ማዕቀቡን ለማጣጣል ላይ ይገኛሉ። በሌላ በኩል እርምጃው ተገቢ ነው የሚሉ አካላት በሀገሪቱ የተፈጸሙ የሰብአዊ መብት ወንጀሎችን እንዲሁም በዓለም አቀፍ ወንጀል ደረጃ ሊያስጠይቁ የሚችሉ ድርጊቶችን ተከትሎ አሜሪካ የወሰደችው እርምጃ ትክክል ነው ይላሉ። በዚህ ዙሪያ ላይ የሚነሱ የተለያዩ ሐሳቦችን አንስተን የምንወያይ ይሆናል። በሁለተኛ ደረጃ በኮሮና ጉዳይ ላይ ውይይትን እናደርጋለን። ኮሮና በኢትዮጵያ በምን መልኩ መንግስት አስተናግዶታል? በምን መልኩስ መከላከል ስራ እየተሰራ ያለው? ምን አይነት አደጋዎችና እድሎችስ በኢትዮጵያ ይገኛሉ? በእነኚህ ርዕሶች ዙሪያ እንግዳ ጋብዣለሁ። እንግዳችን ጅብሪል ሙሳ፣ እንኳን ወደ ፔንዱለም በሰላም መጣ። አመሰግናለሁ ነስረዲን። ጅብሪል፣ እንግዲህ እንደምታውቀው ኢትዮጵያ በቅርቡ በአሜሪካ ማዕቀብ ተጥሎባታል። በተለይም በሀገሪቱ የተስፋፋ የሰብአዊ መብት ረገጣ፣ በተለይም ደግሞ በትግራይ ክልል ጦርነቱ ከተጀመረ በኋላ በኤርትራ ወታደሮች እንዲሁም በአምሃራ ሚሊሻዎች በኢትዮጵያ መከላከያ ሰራዊት የተወሰዱ አስከፊ እርምጃዎች እንዲሁም በሀገሪቱ በተለያዩ አካባቢዎች በተለይም በኦሮሚያ በአራቱ ወለጋ ዞኖች በተለያዩ አካባቢዎች ሰዎች ከእስር ቤት እየተወሰዱ የሚገደሉበት፣ የሚሰቃዩበት፣ በአደባባይ ድረስ ተወስደው የሚገደሉበት ሁኔታ ነበረ። በዚህ ሚዛንና እይታ ውስጥ ነው እንግዲህ አሜሪካ የኢትዮጵያ መንግስት ላይ እርምጃ የወሰደችው። አሜሪካ የተለያዩ የዲፕሎማሲ ታክቲኮችን ወይም ስትራቴጂዎችን ተጠቅማለች። ለምሳሌ ያህል ለፕሬዚደንቱ በጣም ቅርብ የሚባሉ ሴናተር ክሪስ ኮንስን ወደ ኢትዮጵያ ሸኝ ልካ ነበር። ሴናተር ክሪስ ኮንስ ወደ ኢትዮጵያ ከሄዱ በኋላ ጠቅላይ ሚኒስትር አብይ አህመድን ጀምሮ የተለያዩ አካላትን አግኝተው በዚህ ጉዳይ ዙሪያ ላይ አነጋግረዋል። ከሴናተር ክሪስ ኮንስ በኋላ የአሜሪካ ልዩ መልክተኛ ጄፍሪ ፌልትማን ወደ አሜሪካ በማምራት ወደ ኢትዮጵያ በማምራት እንዲሁም በአፍሪካ ቀንድ ያሉ ጉዳዮች ላይ ከኢትዮጵያ ጠቅላይ ሚኒስትር እንዲሁም ከተለያዩ የአፍሪካ ሀገራት መሪዎች ጋር ተመካክረው ወደ አሜሪካ ተመልሰዋል። አሜሪካ ከዛም በኋላም በኢትዮጵያ ላይ ማዕቀብ እንደምትጥል አመላካች የሆነ ሪዞሉሽን 97ን የአሜሪካ ሴኔት አስተላልፎ ነበረ። ሪዞሉሽን 97 ከተላለፈ በኋላ ኢትዮጵያ እንግዲህ በተለያዩ እርምጃዎች ዙሪያ የተለያዩ መግለጫዎችን ስታወጣ ቆየች። በኋላ አሜሪካ ወደ እርምጃ የተሸጋገረችበትን እርምጃ ወስዳለች እና አንዳንዶችም እርምጃውን ተርኒንግ ፖይንት ወይም ደግሞ ጨዋታውን እየቀየረ አጋጣሚ ብለውታል፣ በተለይ በአሜሪካና በኢትዮጵያ ግንኙነት መካከል። ምክንያቱም ኢትዮጵያና አሜሪካ ለዘመናት የቆየ ስትራቴጂካዊ ግንኙነት ነበራቸው። በተለይም በአፍሪካ ቀንድ ኢትዮጵያን አሜሪካ እንደ ትልቅ ወዳጅና የአንታይ ቴሮሪዝም ወይም ደግሞ በሽብር ላይ የምታካሄደውን ጦርነት ኢትዮጵያን በመጠቀም ታካሂድ እንደነበር ዓለም የሚያውቀው እውነት ነው። አሜሪካ ግን በቅርቡ ኢትዮጵያን በቃኝ ያለችበት አግባብ ነው ያለው ተብሏል። እስቲ በኢትዮጵያ ላይ የተጣለውን ማዕቀብ ስፔሻሊ ከኢትዮጵያ ሉዓላዊ አንጻር ሉዓላዊነት አንጻር የሚያወገኖች አሉና አንተ እንዴት ተመለከትከው?
እንግዲህ ነስረዲን የአሜሪካ መንግስትም ጨምሮ ሌሎች ሀገራት መንግስታት ኢትዮጵያ ውስጥ ድረጉ የነበሩ የተለያዩ ግድያዎችን ጫናዎችን የተለያዩ ችግሮችን እንዲቀሩና እንዲቀንሱ የተለያዩ ልመናዎችን ወይንም ተጽኖዎችን ሲያደርጉ ቆይቷል። እነዛ ተጽኖዎች ምናልባት መልክተኞችን ማላክ የተለያዩ ኮንሰርንድ ማለት አሳስቦና ላይነት ያሉ መልክተኞችን መስጠት የተለያዩ ስብሰባዎችን አድርጎ የኢትዮጵያ መንግስት እነዚህ ነገሮች እንዲያሻሽል በተለያዩ ጊዜ መልክቶችን ማስተላለፍ ማድረግ ችሎ ነበር። ግን የኢትዮጵያ መንግስት እነዚህ ነገሮች ወደ ተግባር መቀየርና እነዚህ ነገሮች ተቀብሎ በእውነቱ መተግበር አልቻለም። ስለዚህ የኢትዮጵያ የአሜሪካ መንግስት ይሄንን በተመለከተ ቻናዎችን ወይንም የተቀመጡ ሳንክሽኖችን አስቀምጧል። እነዚህ ሳንክሽኖች አስፈላጊ ናቸው ወይ? በጣም አስፈላጊ ናቸው ይያምናለሁ። ምክንያቱም ኢትዮጵያ ውስጥ እየተደረጉ ያሉ የተለያዩ ችግሮች፣ የተለያዩ ጫናዎች፣ የተለያዩ ክራይሲሶች በጣም ሳንክሽን ከአሜሪካ ብቻ ሳይሆን ከየትኛውም ሌላ ሀገር ሳንክሽን መደረግ አለባቸው ብዬ አምናለሁ። ምክንያት እንደ ምክንያት አሜሪካኖች ያቀረቡት የሰው ህይወት ግድያ አለ ያ ነገር ይቁም ነው እየተባለ ያለው። ስለዚህ መቆም አለበት። ሳንክሽን ብቻም ሳይሆን በሌላ አይነት መልኩ ተደርጎ የሰው ህይወት እንዳይሞት ማድረግ አስፈላጊ ነው ብያምናለሁ። ከዛ ውጪ አላስፈላጊ የሆነ ጦርነት ነበረ። አላስፈላጊ የነበረው ጦርነት መሃል ላይ ከሌላ ሀገር ወደ ኢትዮጵያ የገቡ ወታደሮች ነበሩ። እነዛ ወታደሮች ካሉበት አካባቢ እንዲወጡ አሜሪካም ትፈልጋለች ወይንም ሌሎች ሀገራትም ይፈልጋሉ። ስለዚህ ኢትዮጵያ ውስጥ ሲደረጉ ከነበሩት የሂውማን ራይት ቫዮሌሽኖች አንጻር ሲደረጉ የነበሩ ጫናዎች ወይንም እየተደረጉ ያሉ ጫናዎች በጣም አስፈላጊና ተገቢ ናቸው። ኢትዮጵያ ውስጥ ይሄንን የተደረጉትን ጫናዎች ወይንም ሳንክሽኖች በተመለከተ ህዝቡ ወይንም መንግስት ሪአክት ያደረገበትን መንገድ ማየት እንችላለን። መንግስት የኢትዮጵያ ስፔሻሊ የኢትዮጵያ መንግስት ይሄንን በተመለከተ ምናልባት አስቀኝ ሊባል በሚችል አይነት መልኩ ከአሜሪካ ጋር ያለኝን ግንኙነት ደግሜ አስብበታለሁ አይነት እንድምታ ያለውን ሁኔታዎች ወይንም ምልከታዎችን ሲያነሱ አይቻለሁ እንደዛ አይነት ነገሮችን ብሏል። ያ ነገር ምናልባት አሜሪካ ያደረገች ያለችውን ወይንም የአሜሪካን ስታንድ ካለማወቅ ይመስለኛል። የአሜሪካ ስታንድ ለአሜሪካ ብቻ ሳይሆን አትምጡብኝ አይነት ብቻ ሳይሆን ወይንም ቪዛ ሳንክሽን ብቻ ሳይሆን የተለያዩ ሌሎች ሳንክሽኖችም ከሌሎች ድርጅቶችም ይከተላሉ ብዬ አስባለሁ። ለምሳሌ ከዩሮፒያን ዩኒየን በቅርቡ የዩሮፒያን ዩኒየን ኃላፊዎች ከአሜሪካ የሆርን አፍሪካን ልዩ መልእክተኛ ጋር ስብሰባዎችን አድርጎ ጥሩ ደረጃ ላይ ደርሰናል የሚል ጽሑፎችን አንብቤያለሁ። ስለዚህ እነዚህ ሳንክሽኖች እየቀጠሉ ይሄዳሉ። ኢኮኖሚካሊም ኢትዮጵያን በጣም ትልቅ ጫና ውስጥ ይከታሉ ብዬ አስባለሁ። እና እነዚህ ጫናዎች የሚደረጉት ኢትዮጵያ የኢትዮጵያ መንግስት በትክክለኛ መልኩ ሂውማን ራይትስ ቫዮሌሽኖችን እንዲያቆምና ቃል የገቡትን ነገሮች እንዲተገብሩ የሚያደርጉ ናቸው። ስለዚህ አስፈላጊ ናቸው ብዬ አምናለሁ። እንግዲህ በዚህ ሐሳብ ተቃራኒ የሚነሳው ሐሳብ ምንድነው? እሱ አንተም እንዳልከው በኢትዮጵያ ውስጥ እየተፈጸሙ ያሉ የሰብአዊ መብት ረገጣዎች በተለይ ደግሞ መንግስት አላስፈላጊ ጦርነት ውስጥ መግባቱን ተከትሎ ሀገሪቱ መጀመሪያ ልትወስዳቸው የሚገባ እርምጃዎች ያሉ እነኛን እርምጃዎች የብልጽግና መንግስት በተለይ በዶክተር አብይ አህመድ የሚመራው አካል የሀገሪቱን ችግር በሪኮንሲሊየሽን ወይም ደግሞ በብሔራዊ እርቅ እና በብሔራዊ መግባባት ዙሪያ ላይ ከማስኬድ ይልቅ በራሳቸው መንገድ እንመራለን ብለው ወደ ጦርነት ከገቡ በኋላ የተፈጸሙ በጣም አስከፊ የሚባሉ የሰብአዊ መብት ረገጣዎች ምናልባትም በዓለም አቀፍ የወንጀል ሕግ ሊያስጠይቁ የሚችሉ ወንጀሎች ተፈጽመዋል። አንተ እንዳነሳው ኢትዮጵያ ውስጥ እንግዲህ ይሄ ችግር ከመፈጸሙ በፊት የነበረው ነገር ምንድን ነው ብሎ ነገሮችን ማንሳት አስፈላጊ ይመስለኛል። ኢትዮጵያ በተለይ ከ2018 በኋላ እድሎች ነበሯት። የነበረው እድል የኢትዮጵያ የፖለቲካ አካላቶች፣ የተለያዩ ቡድኖች፣ የተለያዩ ሀሳብና ጥያቄ ያላቸው አካላቶች በኢትዮጵያ ዕጣ ፈንታ ዙሪያ ተነጋግረው ኢትዮጵያን ችግር ይፈታሉ የሚል ተስፋ ነበረ። ያ ዕጣ ፈንታ ያ እድል ቀስ እያለ 2019 ውስጥ እየደበዘዘ 2023 ሙሉ በሙሉ ከቴብሉ ላይ እየተነሳበት ወይም ደግሞ
ከመነጋገሪያ ፖዲየም ውጪ የሆነበት አግባብ ነው ያለው። የብልጽግና መንግስት በተለይ ደግሞ የኢትዮጵያ መንግስት ለሀገሪቱ አጠቃላይ ችግር አዋቂም ወሳኝም ፈላጭም ቁራጭም ሆኖ የቀረበበት አግባብ ነው ያለው። ያ ደግሞ ሀገሪቱን ብዙ ዋጋ አስከፍሏታል። አንተ እንዳልከው ወደ አላስፈላጊ ጦርነት ተገብቷል። በጦርነቱ ብዙ ዜጎች ተገድለዋል። ከጦርነቱ በፊትም ብዙ በሀገሪቱ ወሳኝ የሚባሉ የፖለቲካ አመራሮች ታስረዋል። ብዙ ግለሰቦች ተገለዋል። አሁንም እየተገደሉ ይገኛሉና ሀገሪቷ በጣም ውጥንቅት ውስጥ ትገኛለች። በዚህ ሁኔታ በትግራይ ክልል ጦርነት ላይ በተለይ አሜሪካ አስተራምድ የነበረቻቸው የዲፕሎማሲ አግባቦች ነበሩ። ቅድም ለመጥቀስ እንደሞከርኩት ሴናተር ክሪስ ኮንስ ለጠቅላይ ሚኒስትሩ ለፕሬዚደንት ባይደን በጣም ይቅርብ ሰው የሚባሉ ሰው ናቸው። ባልተለመደ መልኩ እሳቸውን በግል ወክለው ነበር ወደ አዲስ አበባ ይላኳቸው። ያ ሳይሳካ ቀረ። ከዛ ጄፍሪ ፌልትማን ወደ ኢትዮጵያ እንዲሁም ወደ ሌሎች አፍሪካ ቀንድ ሀገራት መጥተው ሁኔታዎችን ሲገመግሙ ነበር። በዛም አግባብ የኢትዮጵያን ጠቅላይ ሚኒስትር እንዲሁም የኢትዮጵያን የመከላከያ አካላት የተለያዩ አካላትን ለማግኘት ሞክረዋል። የተለያዩ ማሻሻያዎች እንዲደረጉ በተለይም ደግሞ የአምሃራ ሚሊሻና የኤርትራ ኃይሎች ከትግራይ ክልል ውስጥ እንዲወጡ፣ የትግራይ ክልል ውስጥ ያሉ የሰብአዊ መብት ጉዳዮች በተለየ መልኩ እንዲታዩ፣ የሰብአዊ እርዳታ ኮሪደሮች እንዲከፈቱ ጥያቄዎች ሲቀርቡ ነበርና ይህንን ሁሉ ማድረግ ያቃተው የኢትዮጵያ መንግስት በሁለት ምክንያት ለአሜሪካ መንግስት ወድቆ የተገኘበት ሁኔታ ነው ያለው። እውነት ነው የአሜሪካ መንግስት ያለ ብሔራዊ ኢንትረስት ወይም ደግሞ ያለ ብሔራዊ ፍላጎት ይንቀሳቀሳል ብሎ ማሰብ ሞኝነት ነው። በግልጽ አስቀምጠዋል። ባይ ዘ ወይ የኢትዮጵያ ጉዳይ ጄፍሪ ፌልትማን ወደ አሜሪካ ከተመለሱ በኋላ የአሜሪካ ስፖክስ ፐርሰን ወይም ደግሞ ቃል አቀባይ ባወጣው መግለጫ ጉዳዩ በተለይ ደግሞ ሆርን ኦፍ አፍሪካ ወይም ደግሞ በአፍሪካ ቀንድ የሚሆኑ ጉዳዮች ኢትዮጵያን ጨምሮ የሚከሰቱ ጉዳዮች በተለይ በሁለትና ሶስት ሳምንት ውስጥ የሚደረጉ ጉዳዮች ከአሜሪካ ብሔራዊ ጥቅም ጋር ቀጥተኛ ግንኙነት እንዳለው ተናግረው ነበርና ስለዚህ የኢትዮጵያ ጉዳይ ወይም ደግሞ የአፍሪካ ቀንድ ጉዳይ የአሜሪካ የብሔራዊ ፍላጎት እንደሆነ በግልጽ አስቀምጠዋል። የአሜሪካ ብሔራዊ ፍላጎት ግን ከኢትዮጵያ አንጻር በምን መልኩ ነው ልንመለከት የሚገባው የሚለው ነው ለእኔ በጣም አስፈላጊው ጥያቄ። በኢትዮጵያን በኩል በተለይ ደግሞ ከመንግስት በኩል እየተነሳ ያለው ምንድነው? እሱ ይሄ የኢትዮጵያ ሉዓላዊነት የተዳፈረ ነው፣ ኢትዮጵያ እንደ ሀገር በራሷ ጉዳይ ላይ የመወሰን መብቷን የጣሰ ነው የሚል አርጊመንቶች ናቸው የሚነሱት። አንደኛ ይሄ እርምጃ ሁለት ነገሮችን የሚያሳይ ይመስለኛል። አንተም ሀሳብ ሰጥበታለህ። አንደኛ ይሄ ሉዓላዊነት የሚባለው ነገር ከኮልድ ዎር በኋላ በተለይ ደግሞ ከ1945 በኋላ ዩናይትድ ኔሽንስ ከተቋቋመ በኋላ በሰብአዊ መብት ላይ በተወሰነ ደረጃ መግባባት ከተደረገ በኋላ እየተሸረሸረ የመጣ ኮንሰፕት ነው። ይሄ ሉዓላዊነት በሚል አጥርህን አጥረህ የፈለገውን እርምጃ እየወሰድክ አይመለከታችሁም ልትልበት የምትችለው አግባብ አይኖርም። ይሄ ነገር ከዚህ በፊትም ነበረ። የተለያዩ አካላቶች በተለያዩ ሀገራት ላይ በተለይ ደግሞ በሰብአዊ መብት ጉዳዮች ላይ እርምጃን ይወስዳሉ፣ ማዕቀቦች ይጣላሉ። እና ይሄ ሶቨርኒቲ ወይም ሉዓላዊነት የሚባለው ክሩድ ኮንሰፕት ዝም ብሎ መከላከያ በራሱ ሊሆን እንደማይችል ያመለከተ እርምጃ ነው። ሁለተኛ ይሄ ሉዓላዊነት ብለው የሚናገሩ ኢትዮጵያውያን ምናልባት ልብ ያላሉት ነገር ያለ ይመስለኛል። ሌሎች የሚያነሱት እኔም የምስማማበት ሀሳብ ነው። ለምሳሌ የኤርትራ ኃይሎች በኢትዮጵያ ገብተው የተለያዩ ወንጀሎችን ፈጽመዋል። ይሄ የሉዓላዊነት ጉዳይ ተደርጎ ሊነሳ የሚገባ ትልቅ ጉዳይ ነው። ዜጎች ተገድለዋል። መንግስት እንደ መንግስት እንደ እርምጃ መውሰድ የነበረበት የዜጎችን ደህንነት ማስጠበቅ ነው። ይህንን ማድረግ አልቻለም መንግስት። ይልቁኑ ተቃራኒ የሆነ ጠላት የሆነ አካል በሀገሪቱ ውስጥ ገብቶ በዜጎች ላይ እጅግ በጣም አሰቃቂ የሆኑ እርምጃዎችን እንዲወስድ ሆኗል። የሱዳን ወረራ በተመሳሳይ መልኩ የሚታይ ነው እና አሁን እየተወሰዱ ያሉ እርምጃዎች መንግስት ኃላፊነቱን ሳይወጣ በመቅረቱ የተወሰደ እርምጃ ነው የሚል ምላሽ ነው። እንግዲህ በአጠቃላይ እነኚህ ሉዓላዊነት እንደ መከላከያ ለሚያደርጉ አካላቶች መልስ እየተሰጠ ያለው። እዚህ ላይ የምትጨምረው ነገር ካለ ድሉ ልስጥህና ወደሚቀጥለው ነጥብ እንሻገራለን። እነዚህ የአሜሪካ ጫና ወይንም በአሜሪካ እየተደረገ ያለው ሳንክሽን ከሶቨሬኒቲ ጋር የሚያገናኘው ነገር አለ ብዬ አላስብም። ምክንያቱም እየተባለ ያለው የሌሎች ሰዎችን ህይወት አትግደል ነው። ይሄ የሌሎች ሰዎችን ህይወት አላግባብ የሚገደሉ ሰዎች አሉ። ኦሮሚያ ውስጥ ላለፉት አመታት ካየህ በጣም ብዙ አይነት መልኩ የተለያዩ ምናልባት በሰውኛ እንደዚህ አይነት ግድያዎች በሰው ደረጃ ይፈጸማሉ ብለህ ከምታስበው በላይ ሰዎች ይገደላሉ። በአደባባይ ሰዎች እየወጡ ቤተሰቦቻቸው ተጠርቶ ቤተሰቦቻቸው ባሉበት የሰው ልጅ ይገደላል። ይሄ በጣም ኢሰብአዊነት ነው።
ከዛ ውጪ ምናልባት የሞቱ ሰዎች ከተቀበሩበት ቦታ እንዲወጡ ይደረጋል። ይሄ በጣም የሚዘገንን አይነት ነገር ነውና እነዚህ አይነት ነገሮች እንዳይደረጉ ነው አታድርጉ ነው የተባለው። ይሄ ሶቨሬኒቲን የሚነካ አይነት ነገር አይደለም። በተጨማሪ የሌሎች ሀገር ዜጎች ከሌላ ሀገር ወደ ኢትዮጵያ ገብቶ የኢትዮጵያን ዜጎች እየገደሉ እየደፈሩ የተለያዩ አይነት ችግሮችን እያደረሱ ስለሆነ እነዛ አይነት ችግሮች እንዳይደርሱና እንዳይመጡ መከላከል ነው። ስለዚህ እነዛ የሌሎች ሀገሮች ትሩፕሶች ከኢትዮጵያ እንዲወጡ ነው የተፈለገው። አውጧቸው ተባለ እናወጣለን የሚል ባዶ ተስፋ ተገባ። እስካሁን ምንም አይነት የተደረገ ነገር ስላልለ እነዛ ሰዎች እንዲወጡ መጠየቅ በምንም አይነት መልኩ እንዴት አድርጎ በኢንዋ ካልኩሌሽን ከሶቨሬኒቲ ወይንም ከሉዓላዊነት ጋር እንዳገናኙት ሊገባኝ አይችልም። በተጨማሪም ምናልባት ኢስት አፍሪካ ላይ ኢትዮጵያ አሜሪካ እነዚህ ነገር ጫናዎች የምታደርጋቸው ለራሷ ናሽናል ኢንትረስት ነው። ሱነት ነው የኢትዮጵያ አሁን ላይ ያላት ስታንድ በምንም አይነት መልኩ የአሜሪካ ናሽናል ኢንትረስት ያስጠብቃል ብሎ ማሰብ አይቻልም። ምክንያቱም ኢትዮጵያ ለራሷም የራሷን ዜጎች መጠበቅ ያልቻለች ሀገር ነች። አንድ ሁለተኛ ከራሷም አልፋ ሌሎች የአፍሪካ ሀገሮችን እየበጠበጠች እያስቸገረች ያለች ሀገር ነች። ምክንያቱም የአፍሪካ በኢትዮጵያ ዙሪያ ያሉት ነገሮች አንስተን ማየት ስለምንችል ማለት ነው። ስለዚህ በዚህ መልኩ ስናይ በምንም አይነት መልኩ ከሶቨሬኒቲ ጋር የሚያያዝ ነገር አይደለም። አዎ እንግዲህ አንተ እንዳነሳው አንድ አዘ ማስሮ ፕሪንሲፕል እንደይመስለኝ እውነት ነው። ይሄ ነገር እኮ ሉዓላዊነትን ወይ ደግሞ ሶቨሬኒቲ የሚባለውን ሐሳብ በተወሰነ መልኩ ጥያቄ ውስጥ ከቷል። ግን ምንድነው እሱ ጀስቲፋይድ የሆነ አሳማኝ የሆነ ሉዓላዊነትን ጥያቄ ውስጥ ሊከት የሚገባ ጉዳይ ነው ነው። ዓለም ላይ ሉዓላዊነት ሲባል ይሄ አብሶሉት የሆነ ምንም የማይነካ የማይከሰስ የማይወቀስ አይነት ሉዓላዊነት የለም። በተለይ ይሄ ኮንሰፕት ጊዜው ያለፈበት ነው። ይሄ የታጠረና የፈለገኝን ነገር አደርጋለሁ የሚባለው ነገር ማለት ነው። በተለይ የሰብአዊ መብት ጉዳዮች ላይ ዓለም ተስማምቶ በአንድም በሌላ መንገድ ይሄ ኢንተርናሽናል ከስተመሪ በሚባል ደረጃ በዓለም ደባህል ተወስዶ በተለያዩ የዓለም ተቋማት የሚተገበር ባህል አሁን ግን እንደ ህግ የሚወሰድ ሉዓላዊነት ለሰብአዊ መብቶች ሲባል ኮምፕሮማይዝ የሚደረግ ኮንሰፕት መሆኑ አዲስ ነገር አይደለም። ኢትዮጵያም በዛ አግባብ ሊመለከቱት የሚገባው ነገር ይመስለኛል። ሁለተኛ ኢትዮጵያ ውስጥ እየሆነ ያለው ነገር አሁን የዚህ እርምጃን ኮንሲኩዌንስ ስታየው አሁን አገሪቷ ውስጥ እየተፈጸመ ያለው የወንጀልና የግፍ የስቃይ የግድያ መጠን ኢትዮጵያ የኢትዮጵያ መንግስት ላይ እርምጃ ለመውሰድ የሚያስፈልግ የሚያስገድድ ሁኔታ መኖሩን መረዳት ያለብን ይመስለኛል። በቅርቡ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው ሪፖርት ነበር። የትግራይ ክልል እንዳለ ሆኖ በሌላው የሀገሪቱ ክፍል በኦሮሚያ ክልል እየሆነ ያለውን ነገር በኦሮሚያ ክልል በጣም ብዙ ሰዎች እና በሃሌሮ በሚል ምክንያት ሃሌሮ ተብሎ በተለይም ደግሞ ሃሌሮ የሚባለው ምክንያት በሰብአዊ መብት ኮሚሽን ሪፖርት መሰረት ሁለት ነገሮችን ነው በውስጡ ይዛል የተባለው። አንደኛ ከአርቲስት ሀጫሉ ሁንዴሳ ግድያ ጋር በተያያዘ የታሰሩ ሰዎች፣ ሁለተኛ ደግሞ በሸኔ ወይም ደግሞ ኦነግ ሸኔ በሚል ስም ተጠርጥረው የታሰሩ ሰዎች። እነኚህን ሰዎች በጣም መሰረታዊ የሆነ በዓለም አቀፍ የሰብአዊ መብት ቻርተሮች ቃል ኪዳኖች በሀገሪቷ ህገ መንግስት በሌላ ህጎች የተደነገገ በፍርድ ቤት ጉዳዩ የመታየት መብትን ወደኋላ በመተው በመረመሬ ነገኛ ወይም ደግሞ ይሄ የካርዴዎች ስብስብ የሆነ ቡድን ጉዳያቸውን እንዲያይ ተደርገው የዛ ሰለባ እንዲሆኑ የተደረጉበት ሁኔታ አለ ብሎ ያወጣው የኢትዮጵያ ሰብአዊ መብት ኮሚሽን ነው። በሚገርም ሁኔታ እንግዲህ ኦሮሚያ ክልሉ ሰዎች ምን እየተደረጉ ነው ነው ከፍርድ ቤት ተለቀው ሲወጡ በደህንነት ኃይሎች ይጠለፋሉ። ከፖሊስ ጣቢያ ታስረው ከሚገኙበት ተወስደው ጫካ ውስጥ ይገደላሉ። ንጹሃን ተይዘው በአደባባይ ተወስደው ይገደላሉ። በትግራይ ክልል ደግሞ በተቃራኒ ምን እየተደረገ ነው? ሰዎች በጅምላ ይገደላሉ፣ በጅምላ ይደፈራሉ፣ በማንነታቸው ይሳቀቃሉ። እናንተ በማንነታችሁ ከማንነታችሁ እንድትጸዱ ተብለው ይደፈራሉ። ምናልባት መናገር ካለብን በሪፖርት የወጡ በጣም አሰቃቂ የሆኑ ከትግራይነታችሁ ለቃችሁ አሁን ንጹህ አማራ ትሆናላችሁ፣ እንደዚህ ትሆናላችሁ እየተባሉ በጣም አሰቃቂ የሚባሉ ወንጀሎች ተፈጽመዋል። እነኚህ ወንጀሎች ሲፈጸሙ መንግስት ምን አይነት መንገድ ሄደ ነው? የኢትዮጵያ መንግስት ምንድን ያደረገው? የኢትዮጵያ መንግስት ጉዳዮችን መጀመሪያ በእርቅ በንግግር ፖለቲካ ሪኮንሲሌሽን ያስፈልጋል ሲባል እነ ጀዋር መሐመድ 2018-2019 ጀምረው ነው ይህን ሀሳብ ሲያነሱት የነበረው። በተለይ ፕሮፌሰር መራራ 2018 ኤፕሪል ጠቅላይ ሚኒስትሩ ተሹመው 2018 ሜይ ላይ የሰጡትን ኢንተርቪው ሳይ ነበረ በሀገሪቱ ብሔራዊ መንግስት ያስፈልጋል፣ ብሔራዊ እርቅ ያስፈልጋል ሲሉ ነበር። እና እነኛን ሁሉ ጆሮ ዳባ ልበስ ብለህ አልሰማም ብለህ ከዛ ሁሉ ችግር ውስጥ ችግር በችግር ላይ እየደመርክ እዚህ ደረጃ ከደረስክ በኋላ
አሁን ደግሞ እየተፈጸሙ ያሉ የሰብአዊ መብት ረገጣዎች ከቁጥጥር ውጪ ሆነው የኤርትራ ወታደሮች ከኢትዮጵያ መንግስት ቁጥጥር ውጪ CNN ትግራይ ክልል ሄዶ ዘገባ ለመስራት በቅርቡ ከአክሱም ወደ አክሱም ከተማ ለመግባት ከኢትዮጵያ ወታደር ፍቃድ ከኢትዮጵያ መከላከያ ፍቃድ አግኝቶ በኤርትራ መከላከያ ይከለከላል። ትግራይ ውስጥ ማለት ነው። የኢትዮጵያ መከላከያ አባል የሆኑ ወታደሮች ምን ብለው ነው ለዚህ መረጃ የሰጡት? እኛ ለናዛቸው አንችልም የኤርትራ ወታደሮችም ማለት ታዘው እንብ ይላሉና ይሄ ሁኔታ የሚያሳየው ሉዓላዊነት የሚባለው ነገር ማን ነው መጀመሪያ ኮምፕሮማይዝ ያደረገው? በምን መልኩ ነው ኮምፕሮማይዝ የተደረገው? ሉዓላዊነትንስ እንዴት ነው የምንረዳው? At the end of the day ሉዓላዊነት የህዝቡ ነው። ህዝብ የሚደፈርበት፣ ህዝብ የሚገደልበት፣ ህዝብ የሚሳቀቅበትና የሚዋረድበት ሀገር ይሄን ያህል ሉዓላዊነት ብለህም በዚህ ደረጃ ለታወራለት የሚገባ ነገር አይሆንም። ይሄ ምናልባት ለፖለቲካ ጨዋታ አሁን ወደፊት ለፊት የመጣ ፖይንት ነው እና ኦኬ እዚ ላይ ኢትዮጵያ ውስጥ እየተደረጉ ያሉ የሰብአዊ ክራይሞች ወይንም ወንጀሎች በጣም አሰቃቂ ከመሆናቸው አንጻር አንዳንዴ ምናልባት የሰው ልጆች ናቸው እንዴ እነዚህ ነገሮች የሚያርጉት ወይንም የሚፈጽሙት ብለህ እስክታስብ ምናልባት በአውሬ ደረጃ የምታስቡ ለምሳሌ የሰው ልጅ ይገሉና ቤት ውስጥ ካስገቧቸው ማለት ሬሳቸውን የሆነ ቦታ ይጥሉና ያቃጥሏቸዋል። ይሄ በጣም አሰቃቂ ነው። ሌሎች ቦታዎች ላይ የምታይ ከሆነ ለምሳሌ በምስራቅ ሸዋ ላይ በቅርቡ ተደረገ የሚባለው ነገር ምንድነው? የሆኑ ወጣቶችን የሆነ ቦታ ይገሏቸዋል፣ ከዛ በኋላ ወስዷቸው የሆነ ቦታ ይጥሏቸዋል፣ ከዛ እዛ አውሬ እንዲበላቸው ማለት። ይሄ በጣም ማለት it's a war crime. ስለዚህ ጂኖሳይድ የሚመስሉ ትግራይ ላይ የተደረጉ በጣም የሚያሳቅቁ የሚደብሩ አይነት ሴቶች የሚገርመው ደግሞ ይሄን ርምጃ የኦሮሚያ ክልል ስፖክስ ፐርሰን ወይ ደግሞ ምንድነው የሚባለው ቃላቀባይ BBC ላይ ቀርበው በተለይ ወጣት ኢማኑኤል ከተገደለ በኋላ ጥያቄ ጠይቀው ነበርና ጥያቄው እንዴት እንደዚህ አይነት ተግባር ተፈጽማላችሁ? እናንተ ሰው ይገላል ከምትሏቸው አካላትስ እናንተ በምን መልኩ ትለያላችሁ ብለው የBBC ጋዜጣ ጥያቄ አቅርቦለት ነበርና ለዛ ጥያቄ መልስ ይሰጥ ይሄ በመንግስት አቅጣጫ የተቀመጠ ነው። ምንድነው በመንግስት አቅጣጫ ሊቀመጥ የሚችለው? ኤክስትራ ጁዲሻል ኪሊንግ ሰዎችን ባገኛችሁበት ቦታ ወንጀለኛ ይሁን አይሁን ሳታረጋግጡ as a matter of principle እንደ መርህ አንድ ሰው በፍርድ ቤት ቀርቦ ጥፋተኝነቱ እስኪወሰንበት ድረስ innocent ነው ወንጀለኛ እንዳልሆነ የሚታሰበው። ይሄ ነገር በኢትዮጵያ ህገ መንግስት ላይ ሰፍሮ ነው ያለው። ይሄ ነገር በአለም አቀፍ የሰብአዊ ቃል ኪዳኖች ላይ ሰፍሮ ነው ያለው። ይሄ ነገር አለም ላይ የሚያግባባ እጅግ በጣም ሲሪየስ የሆነ principle ነው። ዝም ብለህ override ልታደርግ የምትችለው ሰዎችን ከህግ ይልቅ በሰዎች ፍቃድ ውስጥ የምታደርግበትን አግባብ የማይፈቅድ ህግ ነው። እና በሚገርም ሁኔታ ግን የኦሮሚያ ክልላዊ መንግስት ቃል አቀባይ ይሄንን በመንግስት አቅጣጫ የተደረገ መሆኑንና በዚሁ አግባብ እንደሚቀጥሉም የተናገሩበት ሁኔታ ነው ያለውና መንግስት በዚህ ደረጃ ሀገሪቷን ችግር ውስጥ ከከተተ በኋላ ሌላ አካላቶች እርምጃ ሲወስዱበት ስለ ሉዓላዊነት ማንሳት ምናልባት ሐላፊነትን ለመሸሽ የሚደረግ ሽሽት ነው እንጂ ብዙ ውሃ የሚያነሳ ትክክለኛ የሆነ አርጊመንት አይመስለኝም። ምናልባት እዚህ ላይ የምትጨምረው ሐሳብ ካለ ትጨምራለህ፣ ግን አንድ ጥያቄ በዛው ልሰንዝርልህ። ማዕቀቡ መጣሉን ተከትሎ የተለያዩ አካላቶች የተለያዩ ሐሳባቸውን ገልጸዋል። እንግዲህ አንዱ ሐሳብ ሉዓላዊነት ላይ የተነሳው ሐሳብ ነው። ሉዓላዊነት ላይ እንግዲህ እኔ በዚህ መልኩ የተወሰነ ሐሳብ ልቻለሁ፣ የምሰጠው ነገር ካለ ትሰጥበታለህ። ሁለተኛውና በጣም አነጋጋሪ የሆነው ነጥብ ምንድነው? እሱ መንግስት የተወሰደውን እርምጃ በተወሰደው እርምጃ ላይ ያሳየው ቸልተኝነት ነው። በተለይ አንድ ቪዲዮ ማህበራዊ ሚዲያ ላይ እየታየ ነበረ። የኦሮሚያ ክልላዊ ፕሬዚደንት አቶ ሽመልስ አብዲሳ በሳንክሽኑ ወይም ደግሞ በማዕቀቡ ዙሪያ ላይ ማዕቀቡ በሀገሪቷ ላይ የተጣለ መሆኑን በማንሳት እሳቸው ግን ስለዚህ ጉዳይ እንደማይመለከታቸው እናንተ የምትሄዱ ጉዳያችሁ ነው፣ ከዚህ በኋላ እኔ የነቀዘ ስንዴ ነው የሚቀርብን እና መንሸራሸር ነው የሚቀርብን፣ እንግዲህ እዛ የምትሄዱ ይመለከታችኋል በሚል አይነት ጉዳዩን ያጣጣሉበት አግባብ አለ እና የተለያዩ ሰዎች ሀሳባቸውን እየሰጡበት ነው። እስቲ እርሶ አንተ እንዴት ተመለከትከው? በዚህ አግባብ የሚጣጣል ነው ወይ ይሄ የሳንክሽን ወይም ደግሞ ማዕቀብ? ቅድም ያነሳው ሀሳብ በመንግስት ደረጃ የተቀመጠ አቅጣጫ ነው የሚለው በጣም የሚያስማማኝ ነው። ምክንያቱም በመንግስት ደረጃ የተቀመጡ አቅጣጫዎች መሆኑን የሚያሳዩ አንዳንድ ነገሮች አሉ እና አላማውስ ምንድን ነው ብለህ ካየህ፣ መንግስት ለምንድን ነው እንደዚህ አይነት አቅጣጫ ያስቀመጠው ብለህ ካየህ፣ መንግስት ህዝቡ እንዲፈራው ቴሪፋይ እንዲሆን ይፈልጋል። ቴሪፋይ ሆሪፋይ እንዲሆን ይፈልጋል። ምክንያቱም
ምንም አይነት አቅጣጫ ምንም አይነት ሌላ ኦፕሽን አለኝ ብሎ እንዳያስብ የተለያዩ ወጣቶችን በመንገድ ያወጣ ይገላቸዋል። ስለዚህ ይሄ መንግስት እንደዚህ አይነት ገዳይ ነው ብሎ ሌሎች ወጣቶች ምንም አይነት ሌላ እንቅስቃሴ እንዳይደርጉ ይፈልጋል። ሶ በዛ ምክንያት እንደዚህ አይነት ግድያዎችን ኤክስትራ ጁዲሻል የሆኑ ክራይሞችን ወይንም ግድያዎችን ያረጋል። ከዛ ውጪ የነበሩ ሰዎችን ከፍርድ ቤት ትዛዝ ውጪ ያወጡ ከእስር ቤት መግደል ከእስር ቤት እንደወጡ ማጥፋት የተለያዩ ነገሮች ምናልባት በወያኔ ጊዜ የለመዱትን ነገር ነው ያደረጉት ያሉት በያስባለው። ምክንያቱም በወያኔ ጊዜም ተመሳሳይ ነገር ሲደረግ ነበር። እኛ እንደምናውቀው በወያኔ ጊዜም ሰዎች ከፍርድ ቤት ይለቀቃሉ። ከፍርድ ቤት ተለቀቁ ተብሎ ቃቸውን ለመውሰድ ወደ እስር ቤት ሲመለሱ ምናልባት ልክ እንደወጡ በላይ ተመልሶ ወደ እስር ቤት የሚገቡበት ነገር ነበር የምናውቀው ማለት ነው። ኤክስፒሪየንስ ዲዮንኩበት ነገር አሁን እዚህ ጋር ጥያቄ ልጠይቅ ምናልባት የሚገናኝ ነውና እዚህ ጉዳይ ላይ እንድንወያይ ይፈልጋለሁ። አንዳንድ ምናልባት ማዕቀቡን በተመለከተ ጥያቄ የሚያነሱ አካላቶች የሚያነሱት አንዱ ነጥብ ምንድን ነው? ዋይ ናው ለምን አሁን ነው የሚሉት። በወያኔ ሰዓት ኢትዮጵያ ውስጥ የተለያዩ የሰብአዊ መብት ረገጣዎች ተፈጽመዋል። ሰዎች ተገለዋል፣ ጥፍራቸው ተነቅሏል፣ ማዕከላዊ ውስጥ ተሰቃይተዋል፣ በተለያዩ የአገሪቱ እስር ቤት ውስጥ የተለያዩ ወንጀሎች ተፈጽመዋል እና አሜሪካ በዚህን ሰዓት ላይ ይህንን እርምጃ ለመውሰድ ለምን ፈለገች የሚል ጥያቄ ያነሳሉ። እና እስቲ አንተንም ሪአክሽን እንስማና እኔም እዚህ ላይ የምጨምረው ሀሳብ አለኝ። እንደዛ እናስኬደው አሜሪካ አሁን ላይ ይሄን እና አሜሪካ ብቻ ሳይሆን ሌሎች ሀገሮች መውሰድ አለባቸው ብዬ አስባለሁ። እና እነዚህ እርምጃዎች አሁን ላይ የኢትዮጵያ መንግስት ላይ መደረግ አለባቸው ብዬ የማስበው አሁን ላይ ኢትዮጵያ ውስጥ እየተደረገ ያለው ነገር በጣም ምናልባት ሲሪየስ ኢሂውመን ክራይም ላይክ ሂውመን ዋር ክራይም የምንላቸው ደረጃ ላይ ነው ያሉት። ጄኖሳይድ እየተፈጸመ ነው ያለው። እነዚህ ነገሮች በጣም ሲሪየስሊ አሁን ላይ እርምጃዎች ተወስዶ ካልቆሙ በስተቀር ምናልባት የኢትዮጵያ መንግስት እየሄደበት ያለው ሁኔታ ኦርጋናይዝድ ኮኦርዲኔትድ በሆነና በትንሽ የሆነ ስቴት ላይ የሆነ ቦታ ላይ እየተደረጉ ያሉ ነገሮች በጣም ዘግናኝ ከመሆናቸው አንጻር የአሜሪካ መንግስት ይሄንን ኢንተርቬን ቢያደርግ አግባብ ነው ብዬ አስባለሁ። ሪአክሽኑን አንስተህልኛል ስለ የተለያዩ የመንግስት ኃላፊዎች ያሳዩዋቸው። አዎ፣ ወደ እሷ ፖይንት ከመግባታችን በፊት እቺ ነገር ትንሽ ዳይጀስት እናድርጋት ብዬ ነው። እንግዲህ አሁን አንተ ያስቀመጥክልኝ ነገር አንደኛ የወንጀሉ ደረጃ ነው። የወንጀሉ ደረጃ በጣም ከፍተኛ ነው። የወንጀሉ ደረጃ ምናልባት አሜሪካም ዝም ብላ እንዳታይ አድርገዋለች ነው። ሌላ በጣም አስፈላጊ የሆነ ነጥብ እዚህ ላይ ጨምረን ወደሚቀጥለው ፖይንት እንለፍ ብዬ ነው። አሜሪካ በዚህ ጉዳይ ላይ እርምጃ እንድትወስድ ያደረጋት በተለይ ደግሞ ኢትዮጵያ ምን ሆነች ለአሜሪካ? ከዚህ በፊት ኢትዮጵያና አሜሪካ ጠንካራ የሚባል ግንኙነት ያላቸው ሀገራት ናቸው። ያለው ግንኙነትም በተለይ ደግሞ በጸረ ሽብር ዘመቻው ላይ ኢትዮጵያና አሜሪካ ከፍተኛ የሚባል ግንኙነት ያላቸው፣ ኢትዮጵያ ለአሜሪካ ስትራቴጂክ ኢምፖርተንስ ወይም ደግሞ የአስፈጻሚነት በጣም ወሳኝ የሆነ ቦታ የምትገኝ ሀገር ነች እና በተለይ እንዴት አሁን በዚህ ሰዓት ላይ እርምጃ ልትወስድ ቻለች፣ ለምን ከዚህ በፊት አልወሰደችም በሚለው ጉዳይ ላይ ዋነኛው ምክንያት እኔ የሚመስለኝ ምንድን ነው እሱ ኢትዮጵያ በዚህ ሰዓት ላይ ይህንን ሚሽን ይህንን ተልዕኮ ራሱ ለመተግበር የሚያስችል አቅም የላትም። ጠቅላይ ሚኒስትሩ በዚህ በዓለም አቀፍ ጫናው ላይ ምን ሲሉ ሰምቻለሁ? ኢትዮጵያ የሚላላክ መንግስት የሞግዚት መንግስት ሊኖራት አይችልም ሲሉ ሰምቻለሁ። እና እዚህ ጋር በጣም የሚገርመው ነገር ሞግዚትም ለመሆን ችሎታ ያስፈልጋል። ባይዘ የሆነ አንተን እንደ ሞግዚትነት ለመጠቀም አንተ ያንን ዓላማ የማሳኪያ አቅም ሊኖርህ ይገባል ነው። ኢትዮጵያ ያላት ደህንነት፣ ያላት አንድነት፣ ያላት ውስጣዊ ጥንካሬ አስተማማኝ ከሆነ ነው የሆነ አካልም ከአንተ ጋር ያለውን ግንኙነት ሲሪየስሊ አይቶት ሊጠቀመው የሚችለው ማለት ነው። እና ኢትዮጵያ አሁን ባለችበት አግባብ ምናልባት የኢትዮጵያ ውጭ ጉዳይ ሚኒስትር ያወጣው መግለጫ ላይ አሜሪካ ሪዞሉሽን 97 ወይም ደግሞ ሪዞሉሽን 97 የሚባለውን ልክ ከማዕቀቡ አንድ ቀን ወይ ሁለት ቀን በፊት ሪዞሉሽኑን ሲያወጡ የአሜሪካን ሴኔት መግለጫ አውጥታ ነበር። በመግለጫው ላይ አሜሪካ በዚህ ደረጃ መንቀሳቀሷ ትክክል አይደለም፣ እኛ እኮ ለአሜሪካ የጸረ ሽብር እርምጃዎች ኃይል ነን፣ አቅም ነን፣ እንዴት ይህንን በጣም አስፈላጊ ቁርኝት አሜሪካና ኢትዮጵያ መካከል ያለውን አስፈላጊ ቁርኝት እንዴት ጥያቄ ውስጥ ትከታላችሁ የሚል ምላሽ ጽፈው ነበር። ለዚህ ምላሽ በሚመስል ሁኔታ የአሜሪካ ሴኔት የፎሬን ሪሌሽን ወይም ደግሞ የውጭ ጉዳይ ግንኙነትና የአሜሪካ የፎሬን አፌርስ የአሜሪካ የውጭ ጉዳይ ኮሚቴ ሊቀመንበሮች ቼርፐርሰኖች ምላሽ ሰጥተው ነበረ። ምላሻቸው ኢት ዋዝ ኢንትረስቲንግ። ምንድን ነው እሱ ያሉት? የአሜሪካ ጥቅም እየፈረሰች ካለች ሀገር ጋር በሚሰራ ጥምረት ሊሟላ አይችልም ነው ያሉት።
ኢትዮጵያን እየፈረሰች ያለች ሀገር እንደውም የፎሬን ሪሌሽኑ ወይ ደሞ የውጭ ጉዳይ ግንኙነት ኮሚቴ ሊቀመንበሩ የፈረሰች ሀገር ጋር ነው የሚለው ከፈረሰች ሀገር ጋር በሚመጣ ጥምረት የምናስጠብቀው የምናሟላው ፍላጎት ወይንም ኢንትረስት የለም ነው የሚለው የፎሬን አፌር ወይ ደሞ የውጭ ጉዳይ ኮሚቴ ሊቀመንበሩ ደግሞ ኢትዮጵያ ከምትፈርስ ኢትዮጵያ ጋር ያለን ግንኙነት ቀጥለን ኢትዮጵያ ስትፈርስ በዚያ አግባብ ዝም ብለን ከምትፈርስ ፈርሳ ከመጣው ጉዳት አሁን የምንወስደው ርምጃና የምናጣው ፍላጎት ያንሳል ስለዚህ ኦፖርቹኒቲ ኮስት ሄደናል ነው ኦፖርቹኒቲ ኮስትን መርጠናል ከኢትዮጵያ ያያናት ከምትፈርስ ማስተካከያ ወስደን ማዳኑን መርጠናል የሚል ሐሳብ ነው የሰጠውና ይመስለኛል ኢትዮጵያ እዚህ ጋር በራሷ የውጭ ጉዳይ ፖሊሲ የደከመችበት የወደቀችበት ማግባብ አለ ራሷን አስፈላጊ አድርጋ ለዓለም አቀፍ ማህበረሰቡ መሸጥ ያልቻለችበት በኢኮኖሚክስ ኮምፓራቲቭ አድቫንቴጅ የሚባል ነገር አለ አንተ የሆነ ኢንተርናሽናል ትሬድ ላይ ዓለም አቀፍ ገበያ ላይ አንተ የሆነ ነገር ልትሸጥ ስትወጣ አንተ የሆነ ከኔ የተሻለ አድቫንቴጅ ባያስክበት ነገር ላይ ነው ለኔ ሸጣ የምትሄደው ኢትዮጵያ ኮምፓራቲቭ አድቫንቴጅዋን በፖለቲክሱ በአስፈላጊነቷ ዙሪያ ለመጠበቅ ያልቻለችበት አግባብ ነው ያለውና ሐሳብን ቀጥል እኔ የኢትዮጵያ መንግስት ምናልባት የሚደሰኩሩ አንዳንድ ነገሮችን አንስተካየህ ኢትዮጵያ የመንግስት ሐላፊዎች ትልልቅ የኢትዮጵያ ባለስልጣናት ይሄንን እየተደረጉ ያሉትን ሳንክሽኖች በተመለከተ የሚያነሱት ሐሳብ በጣም አስቂኝና በጣም ገራሚ የምትላቸው ነገሮች ናቸው ከትንሽ ጊዜያት በፊት አብይ አህመድ አፋር ላይ ሄዶ እነዚህን ድርዮች ከኛ በታች ከኛ በኋላ እንደ ሀገር የተመሰረቱ ብሎ ሲያነሳቸው ነበርና በጣም የሚገርም አይነት እይታ ነው ይሄ ማለት እንግዲህ ያብይ ዲስኩር የምንነሳው ምንድነው የ3000 የ4000 የምናምን ሺ የስቴት ፎርሜሽን ሂስትሪ ነበርን ከሚል አንጻር ነው ይሄንን እንደዚህ አይነት ሂስትሪ ነበርን ይያልከ እዚህ ጋር ሰዎችን የምትገልበት ምንም አይነት ምክንያት የለም አብይ ሌላኛው ሽመልስ አብዲሳ ነው ሽመልስ አብዲሳ እኔ የሚቀርብኝ ስንዴ ነው ወይንም በምንም አይነት መልኩ የማጣው ነገር የለም እዛ ማለትም እኔ ኢትዮጵያ እኮ ከአሜሪካና ከሌሎች ሀገሮች በሚታገኘው እርዳታና ፈንድ ነው እንዳገር ተቋቁማ እየሄደች ያለችው they need to remember this Ethiopia is the first country ማለት በጣም በአፍሪካ ብቻም ሳይሆን ምናልባት በአለም ደረጃ ግዙፉን የውጭ huge የውጭ እርዳታ ተቀባይ ሀገር ነች ምናልባት በአራት ጊዜ በአራት አመት ጊዜ ውስጥ 4 ቢሊዮን ዶላር አሜሪካ ይችላል 1 ቢሊዮን ይችላል ስለዚህ ይሄ ማለት ምናልባት እንደ ቀላል ነገር የምታዩ አይነት ነገር አይደለም አገሪቷ ካላት ምንም አይነት ገቢ በላይ ያለው በፎሬን ኤድ የምታገኘው አይነት ገንዘብ ነው ሰው ይሄንን በቀላሉ እንደ ነቀዝ ስንዴ ማሰብ ማለት is just funny and it is very childish በጣም አደልት አለመሆን አደልት ፖለቲሽያን አለመሆንን ያሳያል ምንም ማን ምናልባት አብይን የሚያማክረው አይነት አንድ ሰው ቢኖር የሆነ ትንሽዬ ማሰብ የሚችል አንድ ሰው ቢኖር ይሄንን ነገር way the right way react እንዲያረጉ አስፈላጊ ነው በያስባለሁ የተባለው ነገር ለኢትዮጵያ በጣም ጠቃሚና አስፈላጊ ነው በያስባለሁ ምክንያቱም እየተባለ ያሉት እንዲደረጉ የተፈለጉት ለኢትዮጵያ ህዝብ ለኢትዮጵያ መንግስትም በጣም አስፈላጊ ከውድቀት like from failing the country save የሚያረጉ ነገሮች ነበሩ እነዛን ነገሮች react ያረጉበት ወይ በጣም የሚያስገርምና የሚያስደስት አይነት ነገር ነው አሁን እንግዲህ አንተ እንዳልከው ኢትዮጵያ በጣም ወጪ እርዳታ ላይ የተንጠለጠለች ሀገር ነች የተባለው ሊቆም የተደረገ ያለው ማቀቡ ምንድነው በማቀቡ ስር ወይ ደሞ ቀባ የተደረገባቸው ጉዳዮች አንዱ የኢኮኖሚ እርዳታ ነው እንዳልከው ኢትዮጵያ በአለም ከአውሮፓ ህብረትና ከአሜሪካ እርዳታን በቀጥታ ከሚቀበሉ ሀገራት አንደኛዋ ነች 1 ቢሊዮን ዶላር በአመት ተቀበላለች በአቨሬጅ ይሄ ቀረ ማለት ምን ማለት ነው ለኢትዮጵያ ምን ማለት ነው ብሎ ማሰብ ያስፈልጋል ሁለተኛ ከአሜሪካ ጋር በተገናኘ ስናየው አሜሪካ ፕሪፈረንሻል ትሬድ አግሪመንት አጎአ በሚል የፕላትፎርም ውስጥ ለደሃ ሀገራት የምታቀርበው የንግድ ፕላትፎርም አለ የንግድ እድል አለ በአለም የውድድር መጠንን ቀንሳ ማለት ነው የውድድር መጠንን ቀንሳ ካንተ ፕሮኮስ አትፈልግ አንተ በኩድ ፕሮኮ ነው ኖርማሊ የሚሰራው አለም ዩ ጊቭ ኤንድ ቴክ ነው ጊቭ ኤንድ ቴክ ሳትልክ ካንተ ብቻ አንተ ብቻ እንድትነግድ የሚከፈት ፕላትፎርም ነው ለደሃ ሀገሮች የተከፈተ ፕላትፎርም ነውና ወይ ደሞ የንግድ ማቀፍ ነውና ኢትዮጵያ ከዚህ በኋላ ያንን ማቀፍ ላትጠቀም ትችላለች ያ ትልቅ ኪሳራ ነው ሶስተኛ የተጣለው ማቀፍ በደህንነት ዙሪያ ላይ ነው የኢትዮጵያ መከላከያ ቀጥታ ድጋፍ ከአሜሪካ መከላከያ ይቀበላል ትናንትና ማታ የአሜሪካ መከላከያ
ለኢትዮጵያ መከላከያ የሚያደርገው ድጋፍ እንዳቋረጠ አስተውቋል which is ከባድ ነገር ኦሬዲ የተዳከመ መከላከያ ነው ያለን ኢትዮጵያ ውስጣዊ ድካም ውስጣዊ ድክመቱ ተተንትኖ የማያልቅ ነው በዚህ ሰዓት አንድነት የለውም ያለው አርቲለሪስ ወይ ደግሞ የመሳሪያዎች በተለያዩ አካላት እጅ ነው ያሉት ግማሹ ተመቶ ነው ያለው በተለያዩ ውጥረት ውስጥ ያለች ሀገር በተለያዩ ጂኦፖለቲካል የአካባቢው ፖለቲካ በጣም በኢትዮጵያ ዙሪያ ላይ በተከበበበት አግባብ ኢትዮጵያ የአሜሪካን ድጋፍ ማጣት እንደ ቀላል ነገር አሳንሶ መግለጽ የማይቻል ነው የሚለው ነገር በጣም ወሳኝ ነው። ሌላው ነገር ምንድነው የኢትዮጵያ ኢሜጅ ነው። ኢትዮጵያ እንደ ሀገር በዲፕሎማሲው ዓለም በተለይ ደግሞ ከኃይለ ሥላሴ ጊዜ ጀምሮ ቢሆን ያላት ኢሜጅ አለ። ይሄ ማይካድ በኢትዮጵያ ይዘት ውስጥ ያለ ነገር ነው። ይሄ ኢትዮጵያን በአፍሪካም በአለምም በተወሰነ ደረጃ ተደማጭነት የሰጣት በተለይ ደግሞ እቺን እንደ ኢምፓየር እንድትቀጥልም እኔ እንደ የተቀማት አግባብ ነበር ያለው ላይክ ይሄን ኢምፓየር የኢትዮጵያ ንጉሳይዋን የኢትዮጵያን ሰባዊ ዜጎች ሰባዊ መብት እየገፉም እየገደሉም በአለም ደረጃ ግን እንደ ሀገር እንዲያስቀጥሉ ከአለም ድጋፍ እንዲያገኙ ያስቻላቸው ያ ኢሜጅ አለና ያንን ኢሜጅ አሁን ኢትዮጵያ ሪቴን ማድረግ አትችልም በአለም ደረጃ ኢትዮጵያ እንደዛ አይነት ተቀባይነት ሊኖራት አትችልም አይደለም በአለም ደረጃ በአፍሪካ ደረጃ ኢትዮጵያ ጓደኛ አልባ ሆናለች አብይ አህመድ የኢትዮጵያ ጓደኞች ወደ ኤርትራ ብቻ መልሷታል ኤርትራው መሪ ማለት ምን አይነት ሰው ነው ምን አይነት ለሀገሩ ምን አይነትን ስርዓት የዘረጋ ሰው ነው ምን አይነት ዲፕሎማሲ ያለው ሰው ነው እኔ እስከሚገባ ድረስ በተለይ በ21ኛው ክፍለ ዘመን ጠንካራ መሪ የሚባለው መሪ በሀገር ደረጃ ጠንካራ አንድነትን መመስረት የቻለ በጠንካራ ተደራሽነት ያለው ኢኩዊታብል የሆነ የኢኮኖሚ ስርዓትን ያመጣ በአለም ደረጃ ደግሞ ሀገሩን ተቀባይነት የሀገሩን ተቀባይነት የሀገሩን የፎሬን ፖሊሲ ጠንካራ አድርጎ ተቀባይ ያደረገ መንግስት ነው። በተቃራኒው ኤርትራ ብቻዋን ተነጥላ የምትኖር አንድ እጅግ በጣም ደሃና የሰቆቃ ሀገር ነች። እንደዛ አይነት ሀገር ለመገንባት አብይ ከኖቤል ፒስ ፕራይዝ አሸናፊነት በጣም ዳገት ላይ ከነበረ ታሪክ ወደ ቁልቁለት ወርዶ በአንድ እጅግ በጣም አሳዛኝ በሚባል የታሪክ ግጭት ውስጥ የተገኘበት ሁኔታ ነው ያለውና እነኚህን ትልልቅ ፋክቶች ይሄ ማዕቀብ ሊያስከትል የሚችልውን ከሀገሪቷ ስም አንጻር ከገንዘብ ከሚገኘው ገንዘብ አንጻር ከደህንነት አንጻር እንዲሁም ከኢቨን እንደ መሪ ተንቀሳቅሰህ የሀገሪቷን ጉዳይ ከማስፈጸም አንጻር ቪዛ ሳይኖር ስትቀር ምን ሊሆን እንደሚችል አለማሰባቸው ግራ ይገባኛል። የአውሮፓ ህብረት እዚህ ላይ እንደሚጨምር ይጠበቃል። አሜሪካ ይሄንን ጉዳይ ስታረቅ አንድ ጥሪ አስተላልፋለች። ዓለም ከጎኔ ይቁም ብላለች። የአውሮፓ ህብረት ቅድም አንተ እንዳነሳው ኦሬዲ ከጄፍሪ ፌልትማን ጋር ከሁለት ቀን በፊት ከአውሮፓ ህብረት ኮሚሽነር ጋር ተገናኝተዋል። ስለዚህ ጉዳይ መክረዋል። ስለ ኢትዮጵያ አንስተዋል። ኮንስትራክቲቭ የሆነ ገንቢ የሆነ ምክክር አድርገናል ብለዋል። ዛሬም ተመሳሳይ ጥሪ አስተላልፈዋልና ይጠበቃል የአውሮፓ ህብረት ይሄንን ጉዳይ እንደሚተገብር ሌላም ተጨማሪ ምናልባት ይሄ ሳንክሽን ይዟቸው የሚመጣቸው ሌሎች ተጨማሪ ጫናዎች ይኖራሉ በያስባለው ለምሳሌ የተላዩ በአሜሪካ እርዳታ የተቋቋሙ ትልልቅ ኢንተርናሽናል ኢንስቲትዩሽኖች አሉ ለምሳሌ እንደ IMF እንደ WBM እንላቸው ሌሎች ድርጅቶች አሉ። እነዚህ ድርጅቶች በአሜሪካ ስታንድ ቻናል ሊደረግባቸው ይችላል ይያምናለሁ ጥያቄ ነው ይደረጋል እንጂ ደን እነዚህ ድርጅቶች ላይ ቻና ከተደረገ ኢትዮጵያ ከነዚህ ድርጅቶች የምታገኘውን ገንዘብ የማታገኝ ከሆነ እንደ ሀገር ሆና ቆማ ለመቀጠል በጣም ትቸገራለች። በቀላሉ ሊታይ የሚገባ ነገር አይደለም ይያስባሉ። it need to be seriously considered ይያስባሉ። ምክንያቱም በሀገራት ደረጃ ሌሎች ሀገሮችም ይሄንን ነገር ሪኮንሲደር እንደሚያደርጉ በኤምባሲዎቻቸው ደረጃ በሌሎች ባላቸው ኮንስላዎች ደረጃ የተለያዩ የራሳቸውን መልእክቶች እያስተላለፉ ነው እና እነዚህ ነገሮች በጣም ለኢትዮጵያ በጣም ጥሩ ያልሆነ ኢሜጅ ጥሩ ላይክ bad reputation ይፈጥራሉ ብያስባለሁ። እነዚህ ነገሮች የኢትዮጵያ መንግስት አሁን ላይ ቆም ብሎ አስቦበት በትክክል መደረግ ያለባቸውን ነገር የማያደርግ ከሆነ ኢትዮጵያ is in a verge of failed ማለት already failed on a verge of መበታተን ብዬ ነው ማስበው። በጣም ችግር አደጋ ውስጥ ነች ብዬ አስባለሁ። ትክክል። አሁን እንደ መፍትሄ በአሜሪካ በኩል እየቀረበ ያለው ትናንትና ማታ የአሜሪካው ፕሬዝዳንት ጆ ባይደን መግለጫ አውጥተው ነበር እና የመግለጫውን ይዘት ስናነሳው ምንድነው እሱ የሚለው አንደኛ አሜሪካ ከዚህ በፊት መጀመሪያ ጄፍ ፌልትማን የሆርን ኦፍ አፍሪካ ወይ ደግሞ የአፍሪካ ቀንድን ጎብኝተው እንደተመለሱ ያሉት ነገር ነበር። የአፍሪካ ቀንድ የፖለቲካ ቃናውን
ቀይሯል ኢንፍሌክሽን ፖይንት ላይ ይገኛል ብሎ ነበር የፖለቲካ ቀናውን በአግባቡ እየቀየረ ነው ኢትዮጵያን ቦታ የሚወስድ አካል እየተዘጋጀ ነው በመጥለበት አግባብ ላይ ይገኛል ምናልባት ሱዳን ልትሆን ትችላለች ኢትዮጵያ በቀን በአፍሪካ ቀን የተለየ ሮል ነበራት የተለየ ቦታ ነበራት በኢጋዱስ የተለየ ሮል ነበራት የተለያዩ ባይላተራል እና መልቲላተራል ፕላትፎርሞችን ወይ ደግሞ ስብጥሮችን ተፈጽም ነበር የአሜሪካን ተልእኮ በዛ አክባቢ በላይነት ተፈጽም ነበር ከዚህ በኋላ ግን ኢትዮጵያ ያንን አቅም የመፈጸም አቅም እንደሌላት ያንን ቦታ ልትይዝ እንደማትችል የተቀመጠበት ሁኔታ ነበር ሌሎች አስተያየት ሰጪዎች ኢትዮጵያ አንተ እንዳልከው ላይክ ወደ ኋላ ልትመለስ በማትችልበት ደረጃ ላይ ደርሳለች እስከ ማለት ደርሷል ዘ ናሽናል ፖስት ኢትዮጵያ failed state ነች ልትበታተን ነው ወደ ኋላ መመለስ ማትችልበት ደረጃ ነች ብሏል ከሳቸው ጉብኝት በኋላና የአሜሪካው ፕሬዝዳንት ትናንትና አሜሪካ ማቀቡን ከጣለች በኋላ ወደ ተግባር መመለሱን ተከትሎ ያወጡት መግለጫ ነበር መግለጫው ላይ ምንድነው እሱ ያሉት አንደኛ እንደ ኤክስፔክቴሽን ያስቀመጧቸው ነገሮች አሉ አንደኛ የኤርትራው ታድሮች ኢትዮጵያን ለቀው ሊወጡ ይገባል ይሄን ጉዳይ የኢትዮጵያ መንግስት ዶሜስቲካሊ ይፈልጋቸዋል እነሱን በውስጥ ጉዳይ ይፈልጋቸዋል እኔ የኢትዮጵያ መንግስት ከማለት ብልጽግና ማለት ይቀለኛል የኢትዮጵያ አንዱ ችግር የሚመስለኝ መንግስትና ፓርቲ መካከል ያለው ቁርኝት አላግባብ መሆኑ ነው መንግስትና ፓርቲ ተለያይተው ሊሰሩ የሚገባ መንግስት ለተሰጠው ኃላፊነት ለህዝብ በቀጥታ ሊሰራ የሚገባ በፓርቲ ፕሮፖጋንዳ ሊገዛ የማይገባ ኃላፊነቱ በህግ የተቀመጠ በቼክ ኤንድ ባላንስ ሲስተም ውስጥ የሚያልፍ በኮርት ኤክስኪዩቲቭና ፓርላማ መካከል የራሱ የሆነ ቼክ ኤንድ ባላንስ ወይ ደግሞ የመቆጣጠር ስነ ስርዓት ያለው በዛ ስርዓት ውስጥ ሊሰራ የሚገባ አካል ነው መንግስት የሚባለው ፓርቲ ደግሞ ፓርቲ ነው የራሱን ድርጅት ይዞ የፓርቲ ስራ የሚሰራ ነው የኢትዮጵያ ፓርቲ ብልጽግና አዝ ዊ ስፒክ ያው ጋቨርኒንግ ፓርቲ ማለት ነው እና መንግስት የሚባለው መካከል ድንበር የለም የሀገር ፍላጎት ሀገርና መንግስት መካከለም ድንበር የለም ፓርቲና መንግስት መካከለም ድንበር የለም ባሁን ሰዓት ማለት ነው የፓርቲ ፍላጎት የሀገር ፍላጎት እንደሆነ ተደርጎ ይቀርባል የኤርትራ የዚህ ጦርነት ፈላጊዎች ለምሳሌ በትግራይ ክልል የተደረገው ጦርነት ፈላጊዎች ተደጋግሞ እንደተገለጸው ምናልባት አንደኛ ኤርትራ ነች ሁለተኛ ብልጽግና ነው ብልጽግና ፓወር ኮንሶሊዴት ለማድረግ ስልጣኑን ለመቆጣጠር ሲል በህዋት ላይ ጦርነት መክፈት ነበረበት እንደዛ አይነት ሰዓታ ገባውስ መግባት ነበረበት ምናልባት ሌሎች የኦሮሞ ትልልቅ ፓርቲዎችን ኦሮሞ ፌደራሊስት ኮንግረስን እንዲሁም የኦሮሞ ነጻነት ግንባርን ጨምሮ ማሰር ነበረበት እነኚህ ርምጃዎች ሁሉ ከህዝብና ከሀገር ፍላጎት ጋር ሳይሆን ከፓርቲ ፍላጎት የሚመነጩ መሰረታዊ እርምጃዎች እንደሆኑ ግልጽ ናቸው የኤርትራ ወታደሮች ኢትዮጵያ ውስጥ መገኘትም የኢትዮጵያ ህዝብ ፍላጎት አይደለም የኢትዮጵያ ህዝብ ፍላጎት ጋር አያይዘህ ልታሳምነው የምትችለው ጉዳይ አይደለም አሜሪካ የኤርትራ ወታደሮች ከኢትዮጵያ ይውጡ ስትል ይሄ ከኢትዮጵያ ፍላጎት ጋር የሚጋጭ ነው ይሄ ኢትዮጵያ ሉዓላዊነት ጉዳይ ነው በጋራ ሼር የምናደርጋቸው ቫልዩዎች አሉ ኢንተረስቶች አሉ የሚል መግለጫ ከኢትዮጵያ ትናንትና ማታ ሲሰጥ መስማት አሳፋሪ ነው ትናንትና የተሰጠው መግለጫ ላይ የኢትዮጵያ መንግስት የሰጠው መግለጫ ምንድነው የሚለው አንደኛ በኤርትራ ወታደሮች አወጣት ጉዳይ ላይ ይላል የሚወጡበት አግባብ እየተስተካከለ ይገኛል ግን ደግሞ በጋራ ሼር የምናደርጋቸው የጋራ ጥቅሞች ባሸባሪው ህዋት ቡድን የሚደርስብን በጋራ ጥቅማችን ላይ የተቃጣ ምናምን የሚል ብቻ የሆነ ሐሳብ አለ ያ ሐሳብ ኢትስ ዳዝ ወርክ አንደኛ ያ ጦርነት የኢትዮጵያ ህዝብ ፍላጎት ነው ማለት አይቻልም ከዛ ጦርነት ጀርባ ያሉ አካላቶች በክልሉ ተገኝተው ወንጀል የፈጸሙት አካላቶች ናቸው ያ ደግሞ ለኢትዮጵያ ህዝብ የሚሰጠው ፋይዳ ወይንም የሚያስጠብቀው ፍላጎት አለ ብለ ማሰብ ከባድ ነው የሆነ ሆኖ ፕሬዝዳንት ጆ ባይደን የጠየቁት አንደኛ እነኛ አካላቶች አከባቢውን ለቀው እንዲወጡ የሚል ነው እንደ ሁለተኛ ነጥብ ያስቀመጡት በአከባቢው በዛ ቦታ ላይ ወንጀል የፈጸሙ አካላቶች በህግ ይጠየቁ ነው ለዚህ መልስ ይሰጥ ምንድነው ያለው ኢትዮጵያ መንግስት አራት ሰዎችን ለፍርድ አቅርበናል ሌላ 24 የተፈጸመው ወንጀል በዛ ደረጃ የሚገለጽ አለመሆኑ ግልጽ ነው አንደኛ ሁለተኛ እየተፈጸመ ያለው ችግር ስትራክቸራል ነው ለናሽናል ሪኮንሲሊየሽን ልትቀመጥ ግድ ይላል እኛ ከህዋት ጋር ልንደራደር አንፈልግም ይላል ከህዋት ጋር አይደለም ከሁሉም አካል ጋር ለመደራደር ፍላጎት የለውም ብልጽግና አዝ ዊ ስፒክ እንኳን ፍላጎት እንኳን ለመደራደር ነፃና ፍትሃዊ ምርጫ ለማድረግ ፍላጎት የለውም ብልጽግና በሀገሪቱ ለውጥ እንዲመጣ ከፍተኛ ዋጋ የከፈለው የኦሮሞ ህዝብ ድጋፍ ያላቸው የኦሮሞ ፌደራሊስት ኮንግረስና የኦሮሞ ነጻነት ግንባር እነኚህ ትልልቅ ፓርቲዎች ድጋፋቸው ይፋ ሆኖ ማንንም የሚያቃቸው ፓርቲዎች የዛች ሀገር ሰላም ከኦሮሞ ህዝብ መብት ገንጥለህ ወይ ደግሞ የኦሮሞን ህዝብ መብት ከዛው ሳውጣ ማሰብ ከባድ ነው የሚሆነው that's the big portion የሀገሪቷ ትልቅ የህዝብ ድርሻ ያለው ክልል ነው የህዝብ ነው በሀገሪቷ ውስጥ
ትልቅ ዋጋን የከፈለ ህዝብ ነው። ያቺን ሀገር በመስራትም በማኖርም አሁን ባለችበት አግባብም ውስጥ ከዛ ህዝብ ውጭ አድርጋ ማሰብ የምትችልበት አግባብ የለም። የነሱን አመራር የዛን ህዝብ አመራር እስር ቤት ቆልፈህ ለናሽናል ሪኮንሲሊሽንም ዝግጁ አለመሆንህ ግልጽ ነው ነው እና ናሽናል ሪኮንሲሊሽን ዝግጁ ያልሆነ አካል ከህወሓት ጋር እንደራደርም የሚለው አካል ከሌላው የኢትዮጵያ አካላት ጋር ግን መደራደር ፍላጎት የለውም ነው። በወንጀል ጉዳይ ላይ በወንጀል ተጠያቂ አድርጓቸው ሲባል እኛ ያደርግ ነው እና በአጠቃላይ ኢትዮጵያ እየሰጠች ያለችው ምላሽ ይሄ the big picture ኢትዮጵያ ውስጥ ይሄ crisis ይሄ አሁን የተፈጠረው ችግር ከመፈጠሩ ጀምሮ እስካሁን ለውጪ አካላቶች ለሀገሪቱ ውስጥም ለሚነሱ ጥያቄዎች የኢትዮጵያ መንግስት እየሰጠ ያለው ምላሽ እጅግ በጣም የደከመ አርቲኩሌትድ ያልሆነ ኮንሲስተንሲ የጎደለው ችግርን ለመፍታት የሆነ እንዲ ነው የምትለው ፖሊሲ የሌለበት ሁኔታ ነው ያለውና በተለይ የውጭ ጉዳይ ፖሊሲው በዚሁ መልኩ ነው የተቃኘው። አሜሪካ በተለያየ ጊዜ እርምጃ ከመውሰዷ ፊት የወሰደቻቸው እርምጃዎች ነበሩ። እንደኔ የኢትዮጵያ የውጭ ጉዳይ ፖሊሲ በዚሁ መንገድ የወደቀ ነው። የውጭ ጉዳይ ፖሊሲው ሀገር ውስጥ ባለ ፍላጎት፣ በመንግስት ፍላጎት፣ በፓርቲ ፍላጎት፣ የሀገር ፍላጎት ነው ተብሎ የሀገሪቷ የፎሬን ፖሊሲ ወይ ደግሞ የውጭ ጉዳይ ፖሊሲዋም የተዳከመበት ሁኔታ ነው ያለው። የፓርቲ ፍላጎት እንደ ሀገር ፍላጎት እየተደረገ እየቀረበበት ያለበት ሁኔታ ነው ያለው። መንግስት ራሱን በምክንያት ሊያደራጅ ያልቻለበት በተጠና የኢኮኖሚና የፖለቲካ ፖሊሲ ሊንቀሳቀስ ያልቻለበት ዝም ብሎ በአንድ ሶስት ሜት ጻፈ መደመር በሚል አጅር ላይ ባለ ሐሳብ ከዓለም በጣም ኮምፕሊኬትድ ከሆነ የዓለም ፖለቲካና የኢኮኖሚ ማህበረሰብ ውስጥ ራስን ለማግኘት መሞከር ምናብ ውስጥ መገኘት ይሄን ዋጋ አስከፍሏል ነው። ለአሜሪካ በእያንዳንዱ መግለጫ እያንዳንዱ መካድን መሰረት ያደረጉ ወንጀል ተፈጽሟል አይ አልተፈጸመም፣ ኤርትራ ወታደር ገብቷል አይ አልገባም፣ እንደዚህ በእያንዳንዱ ነገር ላይ ሚዲያ ሪፖርት እስከሚያወጣ ቪዲዮዎች እስከሚወጡ ዓለም እስከሚስግባባብህ እየካድክ ከመቀጠል አንድ የሚያዋጣህ አንተን ለዛ ሀገር ለዛ ዓለም አስፈላጊ የሚያደርግህ በምክንያትና በሰብስተንስ የተደገፈ ፖሊሲ ሊኖርህ ይገባል። why do we need you ለምን አንተ እንፈልጋለን? አሜሪካ ግልጽ ነው እኮ ለኢትዮጵያኖች ብቻ ብላ አይደለም ይሄን እርምጃ እየወሰደች ያለችው። ኢትዮጵያ is no longer reliable በቃ ኢትዮጵያ ከዚህ በኋላ ለነሱ አስተማማኝ አጋር መሆን አልቻለችም። ኢትዮጵያ በራሷ ሰዓት ራሷን ጠልፋ እየወደቀችበት አግባብ ነው ያለውና አንዱ ለነጥብ ካለ እዚህ ላይ በልጣ አዎ የመጨረሻ ላነሳለህ የምፈልገው ነገር ምንድነው? ተወደደም ተጠላም የኢትዮጵያ መንግስት በዚህ አሁን የተደረጉ ያሉት ጫናዎችና በተጨማሪ በመጡት ጫናዎች እጁ ተጠምዝዞ ወደ ናሽናል ሪኮንሲሊሽን መግባቱ አይቀርም የሚመጣ አይነት ነገር ነው። ምክንያቱም ገዛ የማይሰጠህ ከሆነ በፎሬን ፈንድ ቆመ ገንዘቡ ከቀረበህና ምንም አይነት ሌላ አይነት ተጨማሪ ሌሎች የሚደግፉ አካላትና ጓደኞች ካለሉ ብቻን ከቀረ ወደድክም ተጠላም ትገባበታል። And then በዛ ጊዜ የኦሮሞ ህዝብ መዘጋጀት አለበት ብዬ አስባለሁ። ምክንያቱም የሚመጡ ናሽናል ሪኮንሲሊሽኖች የኦሮሞን ህዝብ የኦሮሞን ፍላጎቶች ያካተቱና የኦሮሞ በኦሮሞ በሚፈልጋቸው መልኩ ሊሄዱ የሚችሉ መሆን አለባቸው ብዬ አስባለሁ። ስለዚህ የኦሮሞ ፖለቲሽኖች የኦሮሞ ፖለቲከኞች ማንንም በኦሮሚያ ጉዳይ ያገባኛል ብሎ የሚያስበው አካል በዚህ ጉዳይ ላይ ሊያስብበትና በተቻለ መጠን ራሱን ሊያዘጋጅ ይገባል ብዬ አስባለሁ። ምክንያቱም ናሽናል ሪኮንሲሊሽኖች እንዲደረጉ ጫና በተደረገ ቁጥርና ወደ ናሽናል ሪኮንሲሊሽኖቹ በተመጣጣ ቁጥር ኦሮሞን ያገለለ የኦሮሞ ፍላጎት ውጪ የሆነ አሁንም የሌሎችን ሰዎች ፍላጎት ባስጠበቀና የኛን የማያገባን አይነት ነገር ከሆነ ሌላ ጣጣ ውስጥ እንገባለን በያስባለሁ። ሌሎች ችግሮችን ያጋጥሙናል በያስባለሁ። ያ ደግሞ ይሄን ነገር ምናልባት ለአድማጭ ተመልካቾቻችን ምግልጽ ማድረግ የሚያስፈልግ ይመስለኛል። የዛ ሀገር እጣ ፈንታ በሁሉም ብሔር ብሔረሰቦች መብት ላይ የተመሰረተ ነው የሚሆነው። ብሔር ብሔረሰቦችን ወደ ውሃዳ የገፋ የአንድን አካል ብቻ ያነሳ ልክ እንዳሁኑ አዘቅት ውስጥ እንገባለን ማለት ነው። በአንድም በሌላም መንገድ የዚህ ስርዓት አቀንቃኝ ይሄ በባዶ ብራግ ውስጥ የተሞላ በኢትዮጵያዊነት ዙሪያ ሰብስታንስ የሌለው ሊብራራ የማይችል ከሆነ ስሜት ውጪ ከሆነ ግውዝነት ካለው ስሜት ውጪ ሆነ ምስጢራዊነት ያለው ስሜት አድርጋ ለህዝብ ከመጣቀርበው ኢትዮጵያዊነት ውጪ ወደ ዜጎች ሊቀርብ የማይችል አጥንትና ስጋ ያለበሰ ኢትዮጵያዊነት ዋጋ አስከፍሏል። ስለዚህ አጥንትና ስጋ የለበሰ ኢትዮጵያዊነት ማለት በልጆቿ በህዝቧ በባህሏ የምትገለጽ ኢትዮጵያ ነች። ያቺ ልትሆን ስትችል ነውና ምናልባት ኢንክሉሲቭ የሆነች ማለት ነው ሁሉንም የምታሳትፍ ኢትዮጵያ ልትኖር ስትችል ነውና ምናልባት ይሄ ጫና ወደ ትርጉም የሚለወጥ ከሆነ በተለይ የኦሮሞ ህዝብ በሀገሪቱ ሰፊው ህዝብ ከመሆኑ አኳያ በሀገሪቱ ፌዴራሊዝም እንዲመጣ ብሔር ብሔረሰቦች እንዲከበሩ ለረጅም ጊዜ ትግል ያደረገ ህዝብ ከመሆኑ አኳያ
በዛ ኖሽን ውስጥ የተቃኙ ደግሞ ትልልቅ ልምድ ያላቸው ፓርቲ ያለው ህዝብ ከመሆኑ አኳያ ይሄንን የሚመጣው ለውጥ አክቲቭሊ ኢንቮልቭ ሊያደርግ ይገባል። ሌሎች በርበርሰቦችም አሁን የመጣውን ኪሳራ ከዛ አንጻር አይተውት በዚሁ አግባብ ትግላቸውን እንደሚያደርጉ ተስፋ እናደርጋለን። ወደ ሁለተኛው ርዕስ እናምራ መስለኝ። አድማጭ ተመልካቾቻችን ከተወሰነ ደቂቃ በኋላ ሁለተኛው ርዕስ ኮሮናና ኢትዮጵያ በሚለው ጉዳይ ላይ የምንመለስ ይሆናል። ሰላም አድማጭ ተመልካቾቻችን ተመልሰናል። አሁን በቀርቡን አጭር ደቂቃዎች ውስጥ ኢትዮጵያ ውስጥ ኮሮናና የኢትዮጵያ መንግስት በምን መልኩ ጉዳዩን አድሬስ እያደረገው ነው በሚለው ጉዳይ ላይ አንዳንድ ነጥቦችን ለማንሳት ወደናል። ጅብሪል እንግዲህ እንደሚታወቀው ኮሮና ወደ ዓለም ከመጣ በኋላ በሚሊዮን የሚቆጠሩ ዜጎችን ገሏል፣ ብዙ ሚሊዮኖችን ይዟል፣ የዓለም ኢኮኖሚን፣ ፖለቲካ፣ ማህበራዊ ግንኙነቶችን በብዙ መልኩ ቀይሯል። ይሄ በሽታ ወደ ኢትዮጵያም ከገባ በኋላ በብዙ መልኩ የሀገሪቷን ፖለቲካ ነው ኢምፓክት ያደረገው። ምክንያቱም ኢትዮጵያ ላይ በአብዛኛው በሽታውን ለመቆጣጠር የተሰራ ስራ ብለህ እንዲህ ቦልድ ሊልታነሳ የምትችለው ስራ የለም የሚል ነጥቦች አሉና፣ በተለይም ከሚነሱ ነጥቦች ውስጥ ሀገሪቷ ውስጥ በሽታው ከገባ ጀምሮ ኢትዮጵያ ውስጥ እየተደረጉ ያሉ ቴስቶች ወይም ደግሞ ምርመራዎች ቁጥራቸው ያለመጨመር ሁኔታ አለ። ይሄ ደግሞ ሀገሪቷ ውስጥ ያለው የበሽታ መጠን ምን ያህል ነው፣ ምን ያህል ሰውስ እየሞተ ነው የሚለውን ነገር አሳሳቢ አድርጎታል የሚሉ ነገሮች አሉ። በሌላ በኩል የተለያዩ አካላቶች የተለያዩ የሀገሪቱ ክፍል ላይ ሰዎች በኮሮና እንደሞቱ ይሰማሉና የነኚህ ሰዎች ሁኔታ ተመልሰው ደግሞ በህብረተሰቡ ሲቀበሩ ይሰማል። የቀብር ስነ ስርዓቱን በዛው መልኩ ሲከናወን ይሄ በሽታ እየተስፋፋ ከሄደ በዚህ አግባብ ከቁጥጥር ውጪ ከሆነ ሳውንድ የሆነ የሚነበብ የሚታይ ችግሩን ከግምት ውስጥ ያስገባ ፖሊሲ የማይኖር ከሆነ ሀገሪቷን ትልቅ ዋጋ ሊያስከፍላት የሚችል ስጋት አለና፣ እስቲ አንተ የኢትዮጵያን የኮሮና ምላሽ ወይም ደግሞ ኢትዮጵያ ኮሮናን ለመቆጣጠር የመለሰችውን ሂደት እንዴት ተመለከትከው? አሁንስ ያሉ ስጋቶችን እንዴት ታያቸዋለህ? በእነኚህ ላይ አንዳንድ ሀሳቦችን ብትሰጠኝ። እንግዲህ ነስረዲን፣ እዚህ ላይ ልንል የምንችለው የኢትዮጵያ መንግስት እንደተለመደው በሌሎች ነገሮች ላይም እንደሚያደርገው ሁሉ በኮሮና ላይም በመቀለድ ነው የጀመረው። ምናልባት የምታስታውስ ከሆነ ልክ ኮሮና መጣ ሲባል ኮሮና ልክ በሆነ ቦታ የሚጀመር ከሆነ ጊዜ በኋላ በራሱ ጊዜ የሚጠፋ አይነት ነገር አድርጎ ህዝቡን ዲስኢንፎርም ሲያደርጉ ነበረ። ይህንን በምሳሌነት ለማንሳት ኮሮና እንደ ጉንፋን አይነት ነገር ነው፣ ምንም አይነት ጫና አያመጣም፣ ምንም አይነት ችግር አያመጣም የሚል ፐብሊክሊ በትልልቅ የገቨርንመንት ኦፊሻሎች ህዝቡን ዲስኢንፎርም የማድረግ ስራ ተሰርቶ ነበር። ከዛ ውጪ የተለያዩ አገራት ራሳቸውን ለመከላከል እና ዜጎቻቸውን ለመጠበቅ የተለያዩ አይነት እንቅስቃሴዎችን ሲያደርጉ ነበረ። ለምሳሌ የተለያዩ የጉዞ እገዳዎችን ሲያስቀምጡ ነበረ፣ ኮሮና እንደተጀመረ አካባቢ ማለት ነው። ከዛ ውጪም በግለሰብ ደረጃ የሚደረጉ እንደ ላይክ ፐርሰናል ፒፒ የምንላቸው ፐርሰናል ፕሮቴክቲቭ ኢኩዊፕመንት የምንላቸውን በአስገዳጅነት እንዲያደርጉ እንደ ማስክ አይነት ነገሮችን፣ ሶሻል ዲስተንሲንግ እንዲተገበር የተለያዩ ፖሊሲዎችን ቀርጾ ሲያስቀምጡ ነበር። ኢትዮጵያ ውስጥ ገና ከጅምሩ ጀምሮ ቬሪ ፈኒ ወይ ነው የተጀመረው። መድኃኒት አግኝተናል አይነት ነገር ፐብሊክ በዓለም ደረጃ ፓንደሚክ የተባለውን ነገር በእኛ ሀገር ወይዘሪት እንትና አቶ እንትና መድኃኒት ተገኝቷል፣ በሄልዝ ሚኒስትር ደረጃ ይሄ ሲነገርና ኢትዮጵያ እነዚህ መድኃኒቶች እያመረተች ለዓለም ሀገራት ለማበርከት ምናምን ዚስ ኢዝ ቬሪ ቻይልድሽ ወይ፣ በጣም በምንም አይነት መልኩ ኢሪስፖንሲብል የሆነ ሃንድሊንግ ወይ ነው የተደረገው በጊዜው ማለት ነው። ከዛ በኋላ ወደ ሁኔታዎች ከመጣም በኋላ ኮሮና መጥቶ የዓለም ችግር መሆኑ ከታወቀና ዓለም ላይ ጫና እየፈጠረ መሆኑ ከታወቀ በኋላ ኢትዮጵያ ያደረገችው ምንድን ነው? የኮሮናውን ለራሱ ኢትዮጵያ ሳይሆን የኢትዮጵያ ገዢ ፓርቲ ፒፒ የሚባለው ማለት ነው፣ ኮሮናን ለራሱ አድቫንቴጅ ነው መጠቀም የፈለገው። መጀመሪያ ላይ ምንም አይነት ሳይገባው ኮሮናን ልክ ምንም አይነት ነገር እንዳለለ ማንም ሰው እንደፈለገ ወጥቶ እንዲገባ እንደፈለጉት ነው ማድረግ የፈለጉት እና ከጊዜያት በኋላ ኮሮና ችግር መሆኑን ሲገባቸው ሰዎች ወጣ ገባቸውን ለመቆጣጠር ኮሮናን እንደ ቱል ነው የተጠቀሙበት፣ እንደ መሳሪያ ማለት ነው። ለምሳሌ በጣም ፖለቲሳይዝ ነው ያደረጉት ማለት ይቻላል። እንደ ምሳሌ ላነሳል እችላለሁ። ለራሳቸው ምንም አይነት የፖለቲካል እንቅስቃሴ የምንም አይነት የኮሮና ፕሪኮሽን አይተገበርም፣ አይገደዱም። ማንም ሰው እንደፈለገው መንቀሳቀስም ምንም ነገር ማድረግም ይችላል። ምሳሌዎችን እያነሳን የድሮም ያሁኑን ማንሳት እንችላለን። ኮሮና እንደመጣ ሰሞን የምታስታውስ ከሆነ የኦሮሞ ፌዴራሊስት ኮንግረስ መሪዎች
በኦሮሚያ የተለያዩ አካባቢዎች እንቅስቃሴዎችን ማድረግ ጀምሮ ነበርና በጊዜው እንቅስቃሴዎችን ሌሎች አካባቢዎች ላይ እንዳያድርጉ እንደ ምክንያት ተጠቅሞ ያቆሙት ዋንኛው ምክንያት ኮሮና ነው። ኮሮና እየተስፋፋ ስለሆነ፣ ኮሮና እየመጣ ስለሆነ ኮሮና ዜጎቻችን እንዳያጠፋ ለዜጎቻችን ሲባል እንደዚህ አይነት እንቅስቃሴዎች ይቁሙ ተባለ። እያደረጉት the other way very very astonishing አሁን ላይ ኮሮና ዓለምን እያስተቀየ እያስተገረ በሚሊየን ሰዎች more than a million people died a ማለት በአለም ደረጃ በመቶ አመት ጊዜ ውስጥ እ ታይቶ የማይታወቅ የዓለም ሂስትሪ ነው። በዚህን ጊዜ አንድ ሚሊየን ህዝብን የገደለን በሽታ አንተ እንደቀላሉ አይተህ የሆኑ ሺ ሰዎችን ሰብስበ ያለምንም አይነት ጥንቃቄ ዝም ብለ ሰብስባዎችን ስታረክ this is very much irresponsibility ነው። በጣም የሚገርም ነው። አሁን የሆኑ የምርጫ ቅስቀሳዎችን ስመለከት ነበር። በተለይ በመራ ባህረርጌ አካባቢ ባለፈው ለታ እንዳጋጣሚ ወቤንን እየተመለከትኩ ነበርና በጣም የሚገርም ነው። በጣም ብዙ ሺ ሰዎች እንግዲህ በአንድም በሌላ መንገድ ህዝቡ ተገጥቶ እንዲወጣ ይደረጋል። ህዝቡ ምንም አይነት ፕሮቴክቲቭ ቱል እየተጠቀመ አይደለም። ያንን በሺ የሚቆጠር ህዝብ ሰብስበ ያንተን የምርጫ ፕሮፖጋንዳ ለመጋት መሞከር በተለይ ደግሞ ውርጤቱ ለታወቀ ምርጫ የህዝቡን ህይወት በዚህ ደረጃ ኮምፕሮማይዝ እየተደረገ ያለበት ሁኔታ ነው ያለው። የኢትዮጵያ ህዝብ አንተ እንዳልከው ከመጀመሪያ ጀምሮ በኮሮና ዙሪያ ዲስኢንፎርምድ እየተደረገበት ሁኔታ ነው ያለው። የጤና ሚኒስትርን እንትን ፔጅ ለማየት ሞክሬ ነበርና ፌስቡክ ፔጁን ሙሉውን እጄ ሳይ ያለው አፕዴት ነው፣ ዴይሊ አፕዴት ነው። ምንም አይነት ፖሊሲ፣ ምንም አይነት የተቀናጀ አሰራር በሽታውን መሰረት ያደረገ ኢትዮጵያ እንደኔ እይታ በሽታው በራሱ የሆነ ሰዓት ላይ ተነስተው እንዲሄድ ወይ ደግሞ የሆነ አገር የሆነ ሶስተኛ አገር ጣልቃ ገብቶ በሽታውን እንዲያቆም የፈለገች ነው የሚመስለውና ይሄ ነገር በህብረተሰብ ውስጥ በጥልቃቄ የማይከደበት ከሆነ ምናልባት ብዙ ዋጋ ሊያስከፍል የሚችልበት ከዚህ በኋላ ሊመጣ የሚችለው ውጤት አስጊ ነው የሚል ሐሳቦች ነው እየተነሱ ያሉት። እንግዲህ በዚህ ላይ አንድ ሐሳብ ልጨምርልህና በአለም ደረጃ ኮሮና ብቸኛው ፓንደሚክ ወይንም የታየው ብቸኛው የጤና ችግር አይደለም። በጣም በተለያየ ጊዜ የተለያየ የጤና ችግሮች ታይቷል። ምናልባት ያንዳንዱን ያነሳን በሂስትሪ ለናይ ምንችልበት ሁኔታ አለ። በነበሩት ሁሉም ማለት ይቻላል በነበሩት ሁሉም ላይ የነበረው ችግር ምንድነው? ሰዎች ይሞታሉ። ለምሳሌ አንዱን ለምሳሌ በ1919 ስለዚህ አሁን ባለው በኮሮና ፓንደሚክ ደረጃ ካየን ደግሞ አሁን ሰዎች የሚሞቱበት አሞማት ኢስ ኖት ኤ ናቹራል ዴዝ አሁን ያለው ሰዎች እንዲሞቱ ተፈልጎ በፖለቲሽኖች በምን አለበኝነት ሁሉንም ሰዎች እየሰበሰቡ ያለ ምንም አይነት ጥንቃቄ የሚደረግ like wanted days ነው ማለት ይቻላል። ስለዚህ ይሄንን የኛ ህዝብ የሚደረጉትን ጥንቃቄዎች በማድረግ ራሱን መጠበቅ አለበት ብያስባለሁ። አው ጅብሪል እንግዲህ አንተ እንዳልከው ይሄ በጣም ኃላፊነት የጎደለው የመንግስት አካሄድ ዜጎችን ለአደጋ እያጋለጠ ነው። ምናልባት የመንግስት ኃላፊነት የጎደለው ተግባር በማዕቀብ ዙሪያ ላይ የሚያየነው ነገር ነው። ማዕቀብ ተጣለ ሲባል የመንግስት ኃላፊዎች ሪአክት ያደረጉበትን በተለይ የሀገሪቱ ምክትል ጠቅላይ ሚኒስትርን ጨምሮ አቶ ሽመልስ አብዲሳ በዚህ ጉዳይ ላይ እንደዛ አይነት ሐሳብ ይሰጡ እሳቸውም የይሁንታ በመሳቅ ነበር ጉዳዩን ሲደግፉ የነበሩት። እንግዲህ ይህ ሰው የሀገሪቷን የውጭ ጉዳይ ፖሊሲ የሚመሩ የሀገሪቱ ምክትል ጠቅላይ ሚኒስትር ሁለተኛ ሰው ናቸውና ምን ያህል ደንታቢስ እንደሆኑና በሚሰሯቸው ስራዎች ላይስ ሐላፊነትን ከመውሰድ ይልቅ ነገሮችን ይሄ አፒል ቱ ኢሞሽን ወይ ደግሞ የሰዎችን በሶቨርኒቲ ጉዳይ ላይ በሉዓላዊነት ጉዳይ ላይ ያያይዘው ነገሮችን ከርዕሳቸው አውጥተው ከይዘታቸው አውጥተው የህዝብን ጥቅምና የሀገርን ጥቅም ወደኋላ የሚሉበት አግባብ ምን ያህል እንዳለ ነው። በተለይ ደግሞ የኮሮና አሁን መንግስት የያዘበት አግባብ ለዜጎች ህይወት በጣም አስጊ እንደሆነ ነው። ትናንትና አንድ ነጥብ ለመጨመር ያህል ከ1985 በኋላ ኢትዮጵያ ውስጥ አደገኛ ሊባል የሚችል ረሃብ ሊኖር እንደሚችል የአሜሪካው ፕሬዚደንት ጆ ባይደን በመግለጫቸው ጠቅሷል። እና ሀገሪቷ በጣም ብዙ የችግሮች መጠራቀሚያ ልትሆን የምትችልበት አግባብ እጅግ በጣም ትልቅ ነው። ስለዚህ አይ ቲንክ ሲቪክ ፓርቲሲፔሽን ወይም ደግሞ የዜጎች ሁለገብ ተሳትፎ፣ ምክንያታዊ ተሳትፎ የምትጠብቅበት ሁኔታ ነው ሀገሪቷ ያለችው። ሰዓት ስለሌለን የዛሬውን ፕሮግራማችንን በዚህ እንጨርሳለን። ጅብሪል ፔንዱለም ላይ ተገኝተህ እንደዚህ ደስ የሚል ዲስከሽን ስላደረግን በጣም አመሰግናለሁ። የተከበራችሁና የተወደዳችሁ ውድ አድማጭ ተመልካቾቻችን ፔንዱለም ለዛሬ በዚህ ይጠናቀቃል። ሳምንት በሌላ ርዕስ በሌላ ጉዳይ ከሌላ እንግዳ ጋር እስክንገናኝ በሰላም ቆዩ።